ትግል የተጀመረበት ችቦ የተለኮሰበት በረሃ ላይ ነው የምንገኘው እና በዚህ ዙሪያ ላይ ማንና ሀገር የነበረ ማን ያርዳ የቀበረ እንደሚባለው ሁሉ በወቅቱ የነበሩ በዚህ በረሃ ላይ ትግሉን የተነሰሱት ያስፋፉት አንጋፋ ታጋዮች በዚህ አካባቢ የነበረው ሁኔታ ይገልጽልናል እና ይህንን መግለጫ የሚያቀርቡልን ታጋይ ስብሐት ነጋ ታጋይ አባይ ጸሐዬ ታጋይ ስዩም መስፍን ይሆናሉ እነዚህን አንጋፋ ታጋዮች በክብር እንድትሸኙልኝ በትህትና ጠይቃለሁ ሁላችንም እንደምናውቀው ትግሉ የህዝብ ነበር 10 ታጋዮች በአምስት ኋላ ቀር የሆነ መሳሪያ የትግሉ ቢጀመርም ቀስ በቀስ በሂደት እየተስፋፋ ትግሉ የህዝብ ትግል ስለነበር በወቅቱ በዚህ በደደቢት በረሃ ላይ ትግሉ ሲጀመር አውራቸው ሲታገሉ ከነበሩት የድርጅቱ ነበር አባላት አቶ ካሳይ ገብረመድህን በዚህ ዙሪያ ላይ የነበረው ሁኔታ አውራቸው መግለጫ ስለሚሰጡ አቶ ካሳይ ገብረመድህንም በክብር ወደ መድረክ እንድትሸኝልኝ እጠይቃለሁ መጀመር እንችላለን ይሰማል ሁሉም አካባቢ ይሰማል የተከበራችሁ የኢትዮጵያ አርቲስቶች የተከበራችሁ የአካባቢው ነዋሪዎች የተከበራችሁ የሀገር መከላከያ አባላት እንግዶች ጓዶች እንኳን ለዚሁ ለአርባኛው የህወሓት ልደት አመት አደረሰን እያልኩ የተሰማኝን ደስታና ክብር ለመግለጽ ወዳለሁ የትግሉ አርባኛው አመት የሚከበረው በሚመጣው የካቲት ወር እንደሆነ ሁላችንም ለመዘከር እንችላለን ይሁንና ከዚሁ ጋር በተያያዘ በተደረገልን ዝግጅት እዚሁ ሁላችንም ተሰባስበናል ወደዚህ በረሃ የትጥቅ ትግሉን ለመጀመር ከመምጣታችን በፊት በየካቲት 11 ተጠንስሶ በየካቲት 11 ትግል ሊጀመር አይችልም የራሱ የረዘም ያለ ታሪክና ሂደት ይኖረዋል ህወሓት እንደ ሌሎቹ የኢትዮጵያ የትግል ንቅናቄዎች ሁሉ ወይም በአብዛኛዎቹ የኢትዮጵያ የትግል ንቅናቄ መሰረት ያልነበራቸው ድርጅቶችም ስለነበሩ ነው ግን የኢትዮጵያ ተማሪዎች እንቅስቃሴ በኢትዮጵያ ብቻ ሳይሆን በአፍሪካ አህጉር ብቻ ሳይሆን በዓለም ደረጃ ጎልተው ከሚታዩና ታሪካቸው ያው ሆኖ የሚወሳላቸው የብዙሃን ንቅናቄዎች አንዱ የኢትዮጵያ ተማሪዎች እንቅስቃሴ ነው የነበረው የእነ መንግስቱ ነዋይ መፈንቅለ መንግስት ሙከራ የ1954 ያን አካባቢ ጀምሮ በዩኒቨርሲቲ ኮሌጅ ዩኒቨርሲቲ እየተባለ የሚጠራ የነበረው በዛው ነው የኢትዮጵያ ተማሪዎች እንቅስቃሴ የተጠነሰሰው ይሁንና ትግሉ እየተንፋፋመን የህዝቡን ድምፅ እያስተጋባ የቀጠለበት ሁኔታ ነው የነበረው በተለይ በ60ዎቹ በ70ዎቹ በዩኒቨርሲቲ ብቻ ሳይሆን በአጠቃላይ በሀገሪቱ በሁለተኛ ደረጃ ትምህርት ቤቶች የህዝቡን ድምፅ በማስተጋባት የብዙሀን እንቅስቃሴ ነው ግን የወቅቱ ዘውዳዊ ስርዓት ይቀርሰስ የህዝብ መንግስት ይመስረት መሬት ላራሹ ሰብአዊና ዴሞክራሲያዊ መሰሎች የህዝቦች መሰሎች ይከበሩ ኢትዮጵያ የብሔር ብሔረሰቦች እስር ቤት ናት የብሔር ብሔረሰቦች መብት ይከበር የኤርትራ ህዝብ ትግል በሰላም ይፈታ ወዘተ የሚሉ በርካታ መፈክሮችን አንግቦ ደማቅ የትግል ታሪክ እንዲያስመዘግብ ችሏል ህወሓትን የመሰረቱት ታጋዮችም የዚህ እንቅስቃሴ አካል ናቸው በአዲስ አበባ ዩኒቨርሲቲ የትግራይ የዩኒቨርሲቲ ተማሪዎች ማህበር የሚል ኦፊሴላዊ ማህበር ነበር ከ62 63 ጀምሮ እስከ 66 ድረስ በዩኒቨርሲቲው የተመሰረተው የትግራይ ተማሪዎች ንቅናቄ በተለይ በክረምትና በሌሎች ትምህርት ቤቱ በተለያዩ ንቅናቄዎች ሲዘጉ ወደ ትግራይ እየተጓዙ ህብረተሰቡን ተማሪውንም ለማንቀሳቀስ ሲሞክሩ ቆይተዋል ከ64 አጋማሽ ሁለተኛው አጋማሽ እስከ 65 ሁለተኛ የመጀመሪያው አጋማሽ ለአንድ አመት ያህል የአዲስ አበባ ዩኒቨርሲቲ የወቅቱ የአፄ ኃይለ ሥላሴ ዩኒቨርሲቲ ተብሎ የሚጠራው
أبزاني أو تماري لامس إتنا ساسابت ونيتا سلنا برا كزيكا ولو درك ندركو واسكتلو ونيتا نا كز لان دامت يهل يادشاوا إنفرستي يوكتو يهل سلاس إنفرستي تبلو ميتارا أبزاني أو تماري لامس إتنا ساسابت ونيتا سلنا برا كزيكا ولو درك ندركو واسكتلو ونيتا نا كزاغار بتايزو تياكي وشو يتفا فامو يهزبو تياكي يتفا فامو يهدو سلنا برا بودان وقت لان دامت يهل يادشاوا إنفرستي يوكتو يهل سلاس إنفرستي تبلو ميتارا أبزاني أو تماري لامس إتنا ساسابت ونيتا سلنا برا كزيكا ولو درك ندركو واسكتلو ونيتا نا كزاغار بتايزو تياكي وشو يتفا فامو يهزبو تياكي يتفا فامو يهدو سلنا برا بودان وقت نا كزاغار بتايزو تياكي وشو يتفا فامو يهزبو تياكي يتفا فامو يهدو سلنا برا بودان وقت يه إنفرستي تماري وش تقرأ يه إنفرستي تماري وش مهابر بغارة تساواسو يه بوزوهان انكسكاسي قائد بنا بربتوك يه دوسنا بودن يه بوزوهان انكسكاسي أسفل لكينو غن آند كور ويماكل هونو لي انكساكسي ميشل هو درجتي أسفل لكوالي ميل ويت ما فانتك جمرال سلسارات ولتنياونا يسلسام مستو يمي جمعي وقاماش انبرستي وقتزن قابلت وقت هو انكسكاسي مادرقي تايي کانال يوننا ين هو انكسكاسي لمادراجت آقم اسكننا غين درس بزيو آمد هلا چنم بيه تمرتوية تاچن بيه كيا چن بيه قتمو كمتان باچو قتموش بزا كواوي تقلو نما انكساكس هزو نما انكساكس اللبن يميل كدوت تو انكساكس جمعران سلسام مست ولتنيا وقاماش كراش پروغرام ويم يتفاون آمد لما قاكاس انبرستيو كركرو ያዘ በሰለ ነበር ሌላ እንቅስቃሴ ለማድረግ የሚቻላል ነበርም ስለዚህ በሁለተኛው አጋማሽ 65 በትምርት በክራሽ ፕሮግራም እንድናጠቃልል ከተደረገ በኋላ በ66 የካቲት ኢትዮጵያ ህዝቦች ንቅናቄና አብዮት በአገራቀፍ ደረጃ የተከታተለበት ሁኔታ ነው የተፈጠረው ያኔ የህቡ ድርጅት ያስፈልገናል ብሎ በማህበሩ ሽፋን የተደራጀው ጥቂት አባላት ያሉት ቡድን የካቲት እንቅስቃሴን መሰረት በማድረግ የካቲት መጨረሻ ላይ በሶት በሚል አርስት አንድ ጽሁፍ በአዲስ አበባና በትግራይ ከተሞች እንዲበተን ያደርጋል ጽሁፉ በአማርኛ ነው የተመዘጋጀው ያኔ በትግርኛ ጽሁፉ ለማሰራጨትም ለማስተጋባትም የሚችላል ነበርም በጽሁፍ ትግርኛ በጣም የተዳከመ ነው ወታደራዊ ደርግ የተቋቋመበት ጊዜ ስለነበረ የህዝቡን አመጽ እና የህዝቡን አብዮት لما كالبس يمياس چلاچو يتلايو اكتال چاوچي زو يهدو سلنا بر ساني اكوابي لاي اهونم بسوت يميل ولتنياو قدس يه بسوت صوف انداوتانا يه تقرأي هزب مدراجتنا متوتا دراوي درق يتقاقو عمابت كزي سلنا بر يه هزبو نامز انا يه هزبو نابيت لما كالبس يمياس چلاچو يتلايو اكتال چاوچي زو يهدو سلنا بر ساني اكوابي لاي اهونم بسوت يميل ولتنياو قدس የብሶት ጽሁፍ እንዳወጣና የትግራይ ህዝብ መደራጀትና መታገል እንዳለበት ለአመጽ መነሳሳት እንዳለበት አብዮታውያን ለዚህ መዘጋጀት እንዳለባቸው ትግሉን ለማምራት ምርጥ መዘጋጀት እንዳለባቸው በትኖ በክረምት ወራት ያን ለማስተጋባት በየከተማው ተሰማርተው ሲንቀሳቀሱ ቆይተዋል መጨረሻ ላይ መስከረም ላይ መስከረም ሁለት ሁላችንም ለማስተዋወስ እንደምጽ የብሶት ጽሁፍ እንዳወጣና የትግራይ ህዝብ መደራጀትና መታገል እንዳለበት ለአመጽ መነሳሳት እንዳለበት አብዮታውያን ለዚህ መዘጋጀት እንዳለባቸው ትግሉን ለማምራት ምርጥ መዘጋጀት እንዳለባቸው በትኖ በክረምት ወራት ያን ለማስተጋባት በየከተማው ተሰማርተው ሲንቀሳቀሱ ቆይተዋል መጨረሻዊ ደርግ የተቋቋመበት ጊዜ ስለነበረ የህዝቡን አመጽ እና የህዝቡን አብዮት لما كالبس يمياس چلاچو يتلايو اكتال چاوچي زو يهدو سلنا بر ساني اكوابي لاي اهونم بسوت يميل ولتنياو قدس يبسوت صوف انداوتانا يتغاي هزب مدراجتنا متاقل اندالبك يتقاقو عمابت كزي سلنا بر يهزبون عمز انا يهزبون عبيت لما كالبس يمياس چلاچو يتلايو اكتال چاوچي زو يهدو سلنا بر ساني اكوابي لاي اهونم بسوت يميل ولتنياو قدس የብሶት ጽሁፍ እንዳወጣና የትግራይ ህዝብ መደራጀትና መታገል እንዳለበት ለአመርክ የተቋቋመበት ጊዜ ስለነበረ የህዝቡን አመጽ እና የህዝቡን አብዮት ለመቀልበስ የሚያስችላቸው የተለያዩ አቅጣጫዎች ይዘው ይሄዱ ስለነበር ሰኔ አካባቢ ላይ አሁንም ብሶት የሚል ሁለተኛው ቅጽ የብሶት ጽሁፍ እንዳወጣና የትግራይ ህዝብ
መደራጀትና መታገል እንዳለበት ላመጣው በመጨረሻ ዳር ወር ላይ የመጀመሪያ ዳር ስራ ተከፋፍሎ እንዲወጣ አድርጓል። በመሃል ሀገር ህቦ ድርጅቱን የሚያደራጁለት እና የሚከታተሉለት ቋንቶችን መደበ ያኔ መሃል ሀገር ይህንን ድርጅት በማስተባበርና በመምራት ተመድቦ ዛው እየሰራ እንዲቆይ እቅድና ተግባር ተሰጥቶት የነበረ አንዱ ቋጥሷት ዚያለ ከኔ ጋር አንድ ሁለት ጓዶች አረጋዊ በረሄ የሜዳ ስሙ በሪው በህይወት የሌለ የተሰዋ አጋዚ ወይም ዘሩ ገሰሰ እና እኔ ወደ ኤርትራ እንድንሄድና ከኤርትራ ድርጅቶች ጋር ትብብር ለመመስረት የሚቻልበትን ግንኙነት እንድናደርግ እቅድ ተሰጠን። ጓድ አባይ ድርጅቱን ጥሎ የሄደ ኃይሉ መንገሻ ወይም አለም ሰንቀድ መንገሻውን በአሜሪካን ሀገር ይኖራል። ሁለቱ ሶፎችን በማደራጀት ለጥናት የሚሆኑትን ለማሰባሰብ እነሱ ኃላፊነት ተሰጣቸው። እንግዲህ ዘራጼን አሁንም ትግሉን ጥሎ በአውሮፓ የሚገኝ ነው። አስፋ ወይም ሙልጌታ አጎስ የሽሬ ልጅ ነው። እሱና ከሁላችንም አንጋፋ ታጋይ የነበረው ገሰሰ አየለ የተከበሩ ገሰሰ አየለ የፓርላማ አባል ነበር። በወቅት ከ66 ጀምሮ ህቦ ድርጅቱ ይመክር ስለነበረ የትግሉን ለመጀመር የሚያስችለን ኃላፊነት ተሰጥቶት መስከረም ብቻ ሳይሆን ሐምሌና ነሐሴም እንግዳይንና ሙልጌታን ይዞ የትግል ትግሉ የሚጀመርበት አካባቢ እንዲያጠና ኃላፊነት ተሰጥቶት ወደዚህ በረሃ ይዞን የመጣው ብዙ ሳይቆይ የተሰዋ ግን የትግሉ ምሰሶ ነበር። የትጥቅ ትግሉ መጀመር ምሰሶ ነበር ተብሎም ቢነገርለት ማጋነን የማይሆን እንደዛ ደማቅ ታሪክ ያለው ጓድ ነበረን። ጓድ ገሰሰ አየለ ከሁላችንም በእድሜ የገፋ ነው። የትጥቅ ትግሉ በሚጀመርበት የ51 ዓመት እድሜ ነበረው። ልጆቹን ትዳሩን ጥሎ የወጣ የመጀመሪያው እሱ ነው የነበረው። ሌሎቻችን ሁላችንም ጎረምሶች ነበር። ለሱ ከባድ ነበር፣ ግን የጽናቱንና ቁርጠኝነቱን ግን የሚወዳደር አልነበረም። የእሱ ጥላ ይዘን ነው ወደዚህ በረሃ ለመውጣት የቻልነው። ቀደም ብሎም ዘውዳዊ ስርዓት ጋር በተለያየ መንገድ ስርዓቱን ይታገል ስለነበረ በፓርላማ ብቻ ሳይሆን ከፓርላማ ውጭም በትግራይም በመሀል ሀገርም እንደዚሁ በሀረር ተመድቦ ለስራ ይንቀሳቀስ በነበረበት ጊዜ የኢትዮጵያን ህዝቦች ድምጽ የትግል ድምጽ ከማስተጋባት ተለያይቶ ያውቅም ነበርና በወቅቱ ያ እቅድ ተሰጥቶት ከሌሎች ጓዶች ጋር ሆኖ ይህንን በረሃ በማጥናት የት እንሄዳለን የሚለው በዝርዝር በማጥናትና ሰዎችንም በማግኘት መስመር በመዘርጋት ኔትወርክ በመዘርጋት ትግሉን መጀመር እንደምንችል ህዳር ላይ በጋራ ተቀምጠን ለመገምገም ችለናል። በዚህ ነው እንግዲህ በትግራይም በመሀል ሀገርም በከተማ በህቡ ድርጅት ለማንቀሳቀስ እንዲችሉ በርካታ ጓዶችን በማሰማራትና በማደራጀት ከኤርትራ ድርጅቶች ጋር ግንኙነት በመመስረት ለመደጋገፍ ያስችለናል ብለን ያመንበትን መስመር በመዘርጋት ከህዝቡ ጋር እዚሁ ተሳስረን እንሄድበታለን በሚል ታሳቢ ነው እንግዲህ በጋራ ሆነን ትግሉን ለመጀመር ወደዚህ ለመውጣት የተወሰነው። ህዳር ላይ ድምጽ የብሔረ ትግራይ ድምጽ የሚል የመጨረሻ ጽሁፍ ትግሉ እየተጀመረ ነው የሚል ጽሁፍ ተዘጋጅቶ ህዳር ጽዮን ህዳር 21 ላይ አክሱም ላይ እንዲበተን እቅድ ወጣ። ጽሁፉ ተዘጋጅቶ እዛው ተገናኝተን ጽሁፉን በትነን እናበስራለን የትግሉ መጀመር እናበሰራለን የሚል እቅድ ይዘን ጽሁፉ ተዘጋጅቶ ወጣን። በዋዜማው ከምሽቱ 2 ሰዓት አክሱም ሐውልት ስር ላይ እንድንገናኝ አስመራ ያለውም መሀል ሀገር ያለውም ትግራይ የነበረውም ተገናኝተን እዛው ያን ጽሁፍ እንድንበትንና የትጥቅ ትግሉ ሊጀምር ነው የሚል የማበሰሪያ ጽሁፍ እንድንዘረጋ ከተቃጠርን በኋላ 2 ሰዓት ተበታትነን ወደ ሐውልቱ ስንሄድ ፖሊስ ጣቢያ ተመስርቶበት አገኘን። ድንኳን ተተክሎ በዓል ሰፊ በዓል ስለሚሆን የህዳር ጽዮን በሚከበርበት ወቅት ሳያመቸን ቀረ። እዛው ለመገናኘት አልቻልንም። ከፍተኛ የጸጥታ ጥበቃ
ባልታሰበው ሁኔታ በርካታ ፈጥኖ ደራሽና ፖሊስ በስፋት ዛው ተሰማርቷየን ሶፎንሳን በትን በመጣንበት ተሸክመን ተመልሰናል አርዘረጋ ነው ውስጥ ለውስጥ አንድ ላንድ በተለያየ መንገድ እንዲዘረጋቀን ተደርጓል በዚህ ነው እንግዲህ የአጀማመሩ ሂደት በአጠቃላይ በዚሁ መግለጽ ይቻል ይሆናል ዋናው ነገር ግን የሁሉም ጥያቄ ምንድነው የካቲት 11 ላይ ለጥጥቅ ትግል ወጣችሁ የሚባለው 10 ታጋዮች ናቸው ይዛችሁት የወጣችሁት የአንደኛ ዓለም ጦርነት የተሰሩ መሳሪያዎች የበሰበሱ ምንሽር አልቤን የመሳሰሉት ናቸው 5 ናቸው ሶቪያንስ 5ቱ የታጠቁ ናቸው 5ቱ ያልታጠቁ ናቸው ምን ተማምናችሁ ነው በእነዚህ ቁጥር በእነዚህ መሳሪያዎች ስርዓት ለመለወጥ ይቻላል ተብሎ ታምኖበት ነው ወይ ምን ይዛችሁ ነው ወደዚህ በረሃ የወጣችሁት የሚለው ትልቅ ጥያቄ ነው ምን ተማምናችሁ ነው ምን ነበር ዋናው ስንቃችሁ የሚለው ነው ማገብት ወይም ቀደም ብዬ የጠቀስኩት የብሔረ ትግራይ ተራማጆች ማህበር ጥናቱን አካሂዶ ያስቀመጠው ትንታኔ ነበር የፖለቲካ ትንታኔ አንደኛ የኢትዮጵያ ህዝቦች እየደረሰባቸው ለትውልዶች ያህል እየታገሉበት የመጡትና እየደረሰባቸው ያለው ግፍ ብሔራዊ ጭቆና ምዝበራ መደባዊ ምዝበራ ተሸክመውት ሊቀጥሉ ወደማይችሉበት ደረጃ ደርሷል ስለዚህ ይህን የበሰናል ተዘጋጅተናል ስላሉ ህዝቡ ይከተላል ማለት አይደለም አቤቱ እየተጠናከረ ይሄዳል ማለት አይደለም ተነጥለው ሊመጡ ይችላሉ ህዝቡ ላመጽ የተዘጋጀበት ሁኔታ ላቤት የተዘጋጀበት ሁኔታና ባቤት በተበታተ የተዘጋጀበት ሁኔታ ላቤት የተዘጋጀበት ሁኔታና ባቤት በተበታተነ መልኩ እየታከለበት ያለው ሁኔታ ነው የነበረው ይሄ ነው ያለው የተለያዩ ቅራኔዎች ቢኖሩም የሃይማኖትም የመደብም የብሔርም ብሔረሰቦችም ቅራኔዎች ቢኖሩም ዋነኛው የኢትዮጵያ ቅራኔ የብሔር ብሔረሰቦች ቅራኔ ነው ዋነኛው የትግሉ መልክ ሊሆን የቻለው ምክንያቱም መደባዊ ምዝበራውም ከብሔራዊ ጭቆናና ምዝበራ ጋር ተሳስሮ እየሄደ ነው ያለው ስለዚህ የምንከተለው ስትራቴጂ ብሔራዊ የትግል ስትራቴጂ ነው መሆን ያለበት ይህም ሆኖ ግን ሁሉም የኢትዮጵያ ህዝቦች የሚያመቻቸው በህብረ ብሔራዊ ድርጅትም ይሁን በብሔራዊ ድርጅትም ይሁን በያሉበት በሚታገሉበት በሂደት መስመራችንን እያጠራን በጋራ እየተባበርን ስርዓቱን መገርሰስ ይኖርብናል ይህ ስርዓት በኃይል ካልተገረሰሰ ወዶ ስልጣኑን የሚያስረክብ ስርዓት ስለማይኖር የትጥቅ ትግል ማካሄድ የግድ ነው የሚል አንድ የመሰረት ድንጋይ አስቀምጧል ይህ ድርጅት ሁለተኛ አሁን የምንጀምረው ጥቂቶች ብንሆንም የተደራጀ ኃይል ባይኖረንም ይዘነው የምንወጣ መሳሪያ ጥቂት ቢሆንም ይህ ትግል የህዝቡ ትግል ስለሆነ ህዝቡን አነሳስተን ህዝቡ የትግሉ ባለቤት እንዲሆን አድርገን የትግራይ ህዝብ ከሌሎች የኢትዮጵያ ህዝቦች ጋር ተባብሮ ታግሎ ዳር ላይ ያደርሰዋል ይህ መስመር ይህ ትግል የራሱ ነው ራሱ ነፃ የሚወጣበትና ራሱ የሚታገልበት ነው እኛ እንታገልለታለን ብለን አንመጻደቅም እንመራለን እንጀምራለን ዳርም ያደርሰው ግን ይረከባል ይሄን መስመር ይሄን የትግል መስመር ይረከባል ብለን አስቀምጠው ነው የወጣው ያ ድርጅት ስለዚህ እኛ እንጀምረው ከሁላችንም መሃል አንድ ለአመታት ያህል ተርፎ በህይወት ራሱን
لزي دل ابق الله هاي الله يميل منم منم الموتاك يزابو درجتن كسكاسي عبالاتي نبرن ينن دلنا يدرسن بطن يدقر درجة لما يتبامو كاتاتشن كولن بلاي دلن يوچنن ينن سايو ودي وطاچون لما سواسنت عزال روي ستو جغنوچ سماتات بسر شوچ يمي قطرون اچو ين لما يتدل بايا غنيوم ينسون قطعنا ينسون مسمر تكتلونو هلوم يتقوازي هلونا ينسو كبرنا زلالة ماوي يذكرنا چو من نرو هون يتي بياس بوچ يتقدا جوت يبلا ينتنو يسواوي مبت يدموكراسيا وي مبت يلمات يدغت قزواتشون مسارات تلو الله جو سلحه دوننا حزبو راسو تاقلو بالبيت ونو لزي ملقاتو سنو سنكي نبرو ينو انگدي مسمرو يتوان لا نبر لبا لاي چلم زي مزيام يتلايو زنفاتو چننا قدلتو چننا برو بثنو نگرگن بحزب يمتمامن حزبو نو راسو تاقلو بالبيت ونو لدل يمي بكاو حزبو نو ينيا ترا چوبون يما قطع تلنا اسكالن رس يما مرات قدائنو يحزب حايل اسكوانا درستمو طور مساريام حايلوم حزبو راسو سلوانا يغفا بطال يمي ليان سنو سن قطعيزونو ودزيه توردو بزينا يتجمرو يتقل يكاتي تاسراند كمشي توارات عراسات كشري تنستو أسر واتوش زيبا ولتنياو مشيط لاينو يدرسوت كشري باراسات كندس لاسي وطو مجمعي أقول كولتون اندور ردن تنشي ياتك چالش تقر قرش كتمالش ماي ليمي ماي تيلي بالال ونزو زالاينو رفتيا درغوت كزامت توزي ماي هانسام ميلوات دمو ليلا تنش كتمالش زوا كوابي عدارة درغن زي بولتان يوم الشتلاينو يدرسنو زي چاوني اللي نبت بوتالاي عرق تامستكن كويتنال تلات بي نور نورو ياني خلا چنم بمر كويزن يزهن يهد نبر كاتكي تو خلط ويم سوست قادوش دانا ابرهالم دي اللا چو مينك ساكسو نبرو ليلو چاچگن چاماو منم agro chachenan malal tonal mankasakas anchilum nebar kitam kwa gagrom yabalan al nebaram bakachu lanem absolulin blo milamnebet honeta no yenebaru selezi zi 4 5 kan kokoyen bwala zichu buzu gizem nimmalales batallen gin bezichu bicha alellenum tewsenan yekerno bezi akababi tikik manderoch nacho bezi akababi yenebaru tahun mtayut ገላ ታማሬት ነው ብዙ ተቆሳቁሎ ዋላ አካባቢው ሰው ቆርጦ ማሬት ማርጅቷል ተራቁቷል ትፍን ያለ ጫካ ነው የነበረው ይሄ አካባቢ ከ40 አመት በፊት ወሰዱት አዲያሞ ቆላ ቁልቁለቱን ከወረዳችሁ እስከዚህ ድረስ በሙሉ ጫካ ነው የነበረው በተለይ በክረምት ወራት አንድ ሰዓት ከቋዶች ካሉበት ተለይ ተከድክ በኋላ ተመልሶ ወደዛ ለመምጣት አስቸጋሪ ነው የነበረው ጠፍተን በጥይት ተኩስ የምንገናኝበት ሁኔታ ነበር የሚያጋጥመን ጥቅጥቅ ያለ ጫካ ነው የነበረው አሁን ህዝብ ሰፍሮበታል ግን በአካባቢው መንደሮች ነበሩ ከጫካውና ከበራው ይልቅ የሚጠብቀን የሚንከባከበን ህይወታችንን ለአደጋ እንዳይ ወደ አደጋ ላደጋ እንዳንወድቅ ዘበኛው ነው ሲተከላከለልን ህዝቡ ነው ህዝቡን እዚያ አካባቢ ያለው በሌላ ያለው የትግራይ ህዝብም የኢትዮጵያ ህዝቦችም አመኔታ እና በነሱ በመተማመን ነው የተፈጠቁሎ የተጀመረው በዚህ ላይ ላውቃ መሰክናለሁ በቅድሚያ
እንኳን እዚህ ቦታ በ በኢትዮጵያውነት መንፈስ በኢትዮጵያን የማደስ አደራ ተልኮ በህብረት በአንድነት ሁላችንም ኢትዮጵያውያን ከሁሉም አካባቢ የመጣን ለጋራ ኢትዮጵያው ተልኮ ፋይዳ አለው ይሄ ጉዳይ በሚል እዚህ ድረስ መጥተን ለመሰባሰብ እንኳን በቃን። በተለይ ደግሞ አርቲስቶች ለዚህ በጎ ምላሽ ሰጣችሁ፣ እዚህ ድረስ መጣችሁ፣ ይህም ታሪካችን ነው ይህም ጉዳያችን ነው ብላችሁ አውቃችሁ ህዝቡን ለማሳወቅ የምትችልበት እድል ለመክፈት በመምጣታችሁ ምስጋናና ክብር ይሰማኛል። ለማመስገን እፈልጋለሁ። የአርባ ዓመት በትግል ጉዞ የመላ ኢትዮጵያውያን የትግል ጉዞ አንድ አካል ሆኖ የተካሄደ ትግል ነው። አሁን ስዩም እንደገለጸው ዋናው የዛሬና የቀጣይ ቀናት ውይይታችን እና በእነኚህ የትግል ታሪካዊ ቦታዎች እንቅስቃሴያችን አላማ የሚመስለኝ እዚህ የተደረገ ትግል በህወሓት በትግራይ ህዝብ ከዛም በኢህአዴግ ደረጃ ምን ነበር ፋይዳው ለኢትዮጵያ ህዝቦች ለኢትዮጵያ ሀገራችን ምን አለ ለኢትዮጵያውያን የሚያስተላልፈው መልእክት የሚሰጠው ተመክሮ እርስ በርስ የምንማማርበትና ከሌሎች ህዝቦች እንደምንማረው ሁሉ ከኦሮሞው፣ ከሶማሌው፣ ከሲዳማው፣ ወላይታው፣ ከጋምቤላ፣ ከትግራይ ህዝብ ትግልም ሊቀሰም የሚችል ትግል የትግል ታሪክ ይኖራል በሚል ነው ይሄ አርባኛ ዓመት የአንድ አካባቢ ታሪክ የአንድ ድርጅት የትግል ታሪክ ብቻ ሳይሆን የመላ ኢትዮጵያ ህዝቦች አንድ ጠንካራ ክንድ፣ አንድ አጋር፣ አንድ በጎ አስተዋጽኦ ያደረገ የመስዋዕትነት፣ የጥንካሬ፣ የአገራዊ ተልእኮ ድርሻ መወጣት ታሪክ ስለሆነ በዚህ መንፈስ እናየዋለን፣ እንረዳዋለን። ስለ ሌሎች ሀገሮች ለማወቅም ብዙ ጥረት እናደርጋለን። ስለ ዓለም ሳይቀር ስለ የኢትዮጵያውያን ታሪክ ደግሞ እንደዚሁ ሁሉም ህዝቦች የኢትዮጵያ ህዝቦች ባለ ታሪክ ናቸው፣ ባለ ቅርስ ናቸው፣ ክብርና ወግ፣ ባህልና ማዕረግ ያላቸው ናቸው። መላ ኢትዮጵያ ህዝቦች ደግሞ የጸረ ባዕድ ትግል ታሪክም የውስጥ ታሪክ ትግል ታሪክም የታሪክ ሰርነት ደማቅ ታሪክም ያላቸው ህዝቦች አካል ሆነን ከሌሎች ጋር አብረን ተባብረን የሰራ ነው ነገር ስለሆነ በዚህ ማዕቀፍ በዚህ እይታ ምንድን ነው እስክንወቀው ብለን ከድክመቱም ከጥንካሬውም ተምረን አንድነታችን በአዲሲቷ ኢትዮጵያ የጉዞ መስመር ይበልጥ እንድናጎለብተው ህዳሴያችን ይበልጥ እንድናፋጥነው እና እንድናደምቀው አስተዋጽኦ ይኖረዋል በሚል ነው እና በዚህ መንፈስ ነው ጉዟችንንም ሀሳባችንንም የምናቀርበው። የህዝቦች የኢትዮጵያ ህዝቦች ታሪክ የድሮው ደማቅ ታሪካችን እንዳለ ሆኖ በዓለም ደረጃ ከሰለጠኑት ከሚታወቁት የጥንት ስልጣኔዎች አንዱ የሆነ ስልጣኔ ያለው ህዝብ መሆኑ አንዱ ሆኖ ነጻነቱን አስከብሮ የባዕድ ወራሪዎችን መክቶ ድል የተጎናጸፈ ብሔራዊ አገራዊ ነጻነቱን ጠብቆ የቆየ ክብሩን ጠብቆ የቆየ ህዝብ መሆኑ ሌላው ታሪካችን ሆኖ ሶስተኛው ምዕራፍ ታሪካችን ደግሞ ትልቅ የነበርንበት ጊዜ ወደ
በኋላ ተመልሶ ተመልሰን ወደ ትግርና ወደ ደህነት ወደ ትርምስ የገባንበት ግዜ ስለነበረ ያ አሁን መነሳት የጀመረንበት እንደ ሀገር ጉዞ አንዱ ጥንስሱ እዚህ ነው የነበረው ሌሎች ጥንስሶችም በብዙ ቦታዎች አሉ የሁሉም ድምር እንደ አባይ ወንዝ የብዙ ገባሮች ድምር ሆኖ ብዙ ታሪክ ብዙ የሚነገርለት ሆነ ያለው የትግል ታሪካችንም እንደዚህ ነው ሁሉም የኢትዮጵያ ህዝቦች ተቀላቅለዋል ሁሉም ታሪክ ሰርተዋል ሁሉም ተፋልመዋል በየመሰላቸው በያመኑበት መንገድ እና የካቲት 1966 ዓመተ ምህረት የመላ ኢትዮጵያ ህዝቦች አንድ ወር ጊዜ ውስጥ ሁሉም አርሶ አደሩ ከተማው ተማሪው ምሁሩም ሴቱም በያመኑበት መንገድ እና የካቲት 1966 ዓመተ ምህረት የመላ ኢትዮጵያ ህዝቦች አንድ ወር ጊዜ ውስጥ ሁሉም አርሶ አደሩ ከተማው ተማሪው ምሁሩም ሴቱም እና የካቲት 1966 ዓመተ ምህረት የመላ ኢትዮጵያ ህዝቦች አንድ ወር ጊዜ ውስጥ ሁሉም አርሶ አደሩ ከተማው ተማሪው ምሁሩም ሴቱም ሙስሊሙም ክርስቲያኑም ወር ሙሉ በህብረት የመላ ኢትዮጵያ ህዝቦች አንድ ወር ጊዜ ውስጥ ሁሉም አርሶ አደሩ ከተማው ተማሪው ምሁሩም ሴቱም ሙስሊሙም ክርስቲያኑም ወር ሙሉ ባንድ ያመጸበት ጊዜ ነው የነበረው የሚለየው ነገር እሱ ነው ህብረት የመላ ኢትዮጵያ ህዝቦች አንድ ወር ጊዜ ውስጥ ሁሉም አርሶ አደሩ ከተማው ተማሪው ምሁሩም ሴቱም ሙስሊሙም ክርስቲያኑም ወር ሙሉ ባንድ ያመጸበት ጊዜ ነው የነበረው የሚለየው ነገር እሱ ነው አንዴ እምነት እኩልነት ጥያቄ እነሳል ይመታል አንዴ ተማሪዎች እንቅስቃሴ እነሳል ይታፈናል ተንጠባጥቦ ተንጠባጥቦ በኋላ ግን ሞመንተም አግኝቶ ብሶቱም እየባሰ እየከረረ ሄዶ ሁሉም ተመሳሳይ ስሜት ውስጥ ዳግም የተመሰከረበት ሁኔታ ነው በኢትዮጵያ ውስጥ እንደዚህ አይነት ደማቅ ድል ደማቅ የህዝቦች መነሳሳት የሥርዓት ለውጥ ፍላጎት የተደራጀ አመራር ስላልነበረው ወዴት እንደሚሄድ እንዴት እንደሚሄድ ፈተናዎችን እንዴት እንደሚሻገር አቅጣጫ የሚያስይዘው ብቁ አመራር ፓርቲ ስላልነበረው ሌላ ባለ ጉልበት ሌላ የታጠቀ ሌላ የተደራጀ ኃይል መጥቶ ወታደራው ኃይሉ ነጠቀው ድሉን ሲነጥቀው የሥርዓት ለውጥ የዲሞክራሲ ጉዞ ጅምሩን ሲያከሽፍበት ወደ ልም ያለ አፈና ዳግም ሲያስገባው የኢትዮጵያ ተራማጅ ኃይሎችና የኢትዮጵያ ህዝቦች አማራጭ መፈለግ ነበረባቸው አማራጭ ፍለጋ ተሰማሩ ምንድነው የምናረገው በእንደዚህ አይነት ሁኔታ መንበርከክ መሸነፍ አንዱ ነው መጥፎ አማራጭ ባይቻልም መንፈስ መበተን እሱን የመረጡ ጥቂቶች ነበሩ የየግል የየቡድኑ መፍትሄ ወይ ውጭ ሀገር ጨንቆት የሚሄድ ወይ ተመሳስለው ደርግ ጋር የሚኖር ሌሎች በርካታዎች ግን ተራ ህዝብ ውስጥ ጭምር አይሆንም ለዚህ አልነበረም የተነሳሳ ነው ለዚህ አልነበረም ያመጽ ነው ለዚህ አልነበረም የንጉሱ ስርዓት የመሳፍንቱ ስርዓት የገረሰስ ነው ለተሻለ ነገር ነው ስለዚህ አማራጭ መንገድ ይኖራል መውጫ መንገድ ይኖራል ምንድን ነው እሱ የተማሪዎች እንቅስቃሴ ሲመሩ የነበሩ ተማሪዎች እዛ በነበርንበት ጊዜ ቀደም ብለውም
ከትምርት ዓለም ተመረቀው ወጥተው በኢትዮጵያ ውስጥ ሙጭም የነበሩ ተራማጅ ኃይሎች አማራጭ ፍለጋ ተሰማሩ። በዚህ አቅጣጫ አንድ አማራጭ መሰረት መሰረተ፣ አንድ ሌላ አማራጭ ያባ መሰረተ፣ ሌላ አማራጭ መንገድ ህወሓት ቀየሰ። ሶስት የኢትዮጵያ ትግል ማስቀጠል አማራጭ መስመሮች የሚባሉት የመላ ኢትዮጵያ ህዝቦች ንቅናቄ መሰረት የመረጠው መንገድ ደርግ ተራማጅ ነው። የደርግን ስርዓት የንጉሳዊ ስርዓት የደገረሰሰ ነው። ብንደግፈው ብናስተምረው ክሪቲካል ድጋፍ ብንሰጠው ይለወጣል፣ ተራማጅ ይሆናል፣ ህዝባዊ ይሆናል፣ ዴሞክራሲያዊ ይሆናል። እሱ ጋር ብረን እንስራ እንግባ ብለው ገቡ። ካፒቱሌት አረጉ፣ ታረቁ። በዛው ለራሳቸው ማልሆኑም ከተጠቀመባቸው በኋላ ደመሰሳቸው፣ ጨፈለቃቸው፣ አጠፋቸው። ደስ እንድትብሰው እሱ ነበረ ጣፈንታቸው። ከፋሽስት ጋር አብረው ፋሽስትን ዴሞክራት ማድረግ አልመው መጨረሻቸው ይኸው ነው። ያ አማራጭ አልሰራ፣ እንደማይሰራ አስቀድሞ ታወቀ። ሌሎች ሁለት አማራጮች ነበሩ። አንዱ አማራጭ አገር በሙሉ የኢትዮጵያ ህዝቦች በሙሉ ህብረ ሀገር ቢሆንም የእምነት የብሔር ብዝሃነት ያለው ሀገር ቢሆንም በአንድ ፓርቲ በአንድ መፈክር ከዳር ዳር መላውን የኢትዮጵያ ህዝብ ማንቀሳቀስ ይቻላል። ሌላ ፓርቲ፣ ሌላ መልክ ትግል፣ ሌላ መፈክር አያስፈልግም የሚሉ ወጥ ህዝብ በሆነ ህብር ባልሆነ ሀገር የተለመደ አካሄድ እንዳለ ኢትዮጵያ ውስጥም ይሰራል ብለው ለቀየሱ አንድ አማራጭ ነበር። ያባ የቀየሰው መስመር እሱም ቢሆን የደርግን ስርዓት እንከርስሰው ነው አላማ። ይሄ ስርዓት መወገድ አለበት ነው አላማ። እንዴት የሚል ላይ ግን ልዩነት ነበር። ህወሓት ሁላችንም ኢትዮጵያ ተማሪዎች ንቅናቄ ውስጥ የነበርን ህወሓት የመሰረቱት ያባ መሰረቱት መሰን የመሰረቱት ሶስቱን አማራጮች ያመጡት በኢትዮጵያ የተማሪዎች እንቅስቃሴ የፈሩ ተራማጆች ናቸው። በተማሪዎች ንቅናቄ ትግሉን ማስቀጠል ስለማይቻል የተማሪ አቅም ሊሄድ የሚችለው ርቀት ሄዶ ጨርሷል። ከዚህ በኋላ የፓርቲዎች የሌላ ከፍ ያለ የትግል ስልትና የትግል አግባብ ነው መድረኩ የሚጠይቀው የሚል ነገር ስለተነሳ ነው የመድረኩ ጥያቄ እሱ ነው የነበረው። ስለዚህ ህወሓት ምንድን ነው ያለው? ቅድም ስዩም የገለጸው ማህበሩ ህቦ ማህበሩ ሲመሰረትም ወደ ትጥቅ ትግል እንሄድ ሲኖይ ሲባልም በአንድ መፈክር አገር አቀፍ ፓርቲ መስርቶ ማንቀሳቀስ የሚቻል ህዝብ አለ። ልክ ነው። ግን ሁሉንም ህዝብ ምናልባትም አብዛኛውን ህዝብ አያንቀሳቅስም ይሆናል። ይሄ ነገር ለምን ኢትዮጵያ ውስጥ በጣም ፈጦ ጎልቶ ከሮ የነበረው ቅራኔ የብሔር አድሎ የብሔር ጭቆናው ነው። ፈጦ ቀሎ ጎልቶ ለህዝብ የሚታየው እና የሚያንገበግበው አብዛኛውን ህዝብ የሚያንገበግበው ብሔራዊ ጭቆና መልኩ ነው። ስለዚህ በብሔራዊ መልክ የሚደራጁ ድርጅቶች እና ትጥቅ ትግሎችም ቢኖሩ ይበልጥ አብዛኛውን ህዝብ ያንቀሳቅሱ ይሆናል። የኦሮሞን ህዝብ ማንቀሳቀስ፣ የትግራይን ህዝብ ማንቀሳቀስ፣ ሶማሌውን፣ አፋሩን ማንቀሳቀስ፣ ምናልባትም አንዳንድ ሌሎች ብሔሮችም ማንቀሳቀስ የሚቻለው የቀለለው መንገድ፣ ህዝቡ ቶሎ ሊገባው የሚችል መንገድ፣ ወደሚፈለገው አላማ የጋራ አላማ አንዲት ዴሞክራቲክ ኢትዮጵያ የመመሰረት አላማ የሚያስከደው የቀለለው መንገድ፣ ቶሎ ጉልበትና ኃይል አቅም የሚፈጥረው መንገድ ይሄ ነው። አላማችን አንድ ነው። መንገዱ ግን መንገዱ ላይ ከተሳሳትን ላንደርስ እንችላለን። አላማው ላይ የተሻለ መንገድ ይሄ ነው ብሎ ህወሓት ደግሞ መጣ። ስለዚህ የመደኩ ጥያቄ እንደዚህ አይነት አማራጮች ዳሰሳ፣ አማራጮች ቅየሳ፣ አማራጮች ኤክስፐሪመንት ማድረግ መፈተሽ የሚጠይቅ መድረክ ነው የነበረው። አንድ መልስ ይፈልግ ነበር። ኢትዮጵያ ህዝብ የመታገል ዝግኝነቱ አለ። ስርዓት አፍርሷል።
حيلون أكمن قلوسنا وقال لسبو بطرو سرعات متكات قلال تشالم زرفو رحاف وينو هيدو قماش منقر نهيدو مولو منقر نوسر دار نادرسو نياد اللي نمن نادرسو منقر ناسا يو سراسي أدرسوال يفت سموال اندي فت سمو ماس تشال السنو السنو بالبيت السنو قلواتي اللو السنو حيالو سلزي كزي انتر ننيا مراجعو تزاني هابام بارتي مسارتو يتوسنة سراويتم بتقرأيم برماجعو نا بلسا بقندر اكاوي مسارتو وانناو يتقل منقراجو بكتما تقل نبار هوات بكتمام بكترم مسارتقن وانناو يتقل سلتو بكتمار بكترار بهيدا ليلوج ببه كتت ايف نوهي اكبات تاكما سياسي لك النسي وسطو تال النسي بزاكا مرت دمو يبتنو تالاقر ياترامس تالاقر تراماج هايلوج كمرت قن يسبسو تال وده هزباو عالما كتت ايف نوهي اكبات تاكما سياسي لك النسي وسطو تال النسي بزاكا مرت دمو يبتنو تالاقر ياترامس تلاقر تراماج هايلوج كمرت قن يسبسو تال وده هزباو عالما كتت ايف نوهي اكبات تاكما سياسي لك النسي وسطو تال النسي بزاكا مرت دمو يبتنو تلاقر ياترامس تلاقر تراماج هايلوج كمرت قن يسبسو تال وده هزباو عالما كتت ايف نوهي اكبات تاكما سياسي لك النسي وسطو تال النسي بزاكا مرت دمو يبتنو تلاقر ياترامس تلاقر تراماج هايلوج كمرت قن يسبسو تال وده هزباو عالما كتت ايف نوهي اكبات تاكما سياسي لك النسي وسطو تال النسي بزاكا مرت دمو يبتنو تلاقر ياترامس تلاقر تراماج هايلوج كمرت قن يسبسو تال وده هزباو عالما سياسي لك النسي وسطو تال النسي بزاكا مرت دمو يبتنو تلاقر ياترامس تلاقر تراماج هايلوج كمرت قن يسبسو تال وده هزباو عالما وده ديمقراطيك عندنات وده بكتما مكتر ما اتمس وقت النات كفلو بك اشي بربرز ارمجا بكترم بستقلو اكهد ستات مكنيات بيكتما عمز على جزيو على وقتو على قباو بتفصلة مقرة درقى بلاي النسلة نبرو جهلم بيهلا وطيقى ميهنقل قلو ميل نقرانا نبرا قوامونا مجرش علي هيدو هيدو بزي منقد هوات مسافن تحيل هزبون تقل لما كالبس يما كورت مكورا بإيديو تدرايتو وانو تتكاتو بزي نبر بسودان نبر يمتو تحياشي كذابة لاي سراو جيزو ولد سوست زور نبر زمجتاوي تواقانو سن ماشن نفتال يدرق زمجتاوي تن ما مكت تشال بتقرأي اكاوايوت بنت امريت هزبون يمرت تياكيو فتحاوي بوهن منقد أساتافي بوهن منقد راسو بالبيت هنا بزي منقد الكفاف الديمقراطيك على فتحاوي بوهن منقد لسيتو جم لدكاموتم لهز أناتم سايكر اند درق يمرت ما كفاف لحاب تامو جنا لقطر يمنقست مواقرس تكم ميول سايون مرتوم أرسال دور بفل لقبوتا مشتبت يمرتو بالبيت ميون ازي ازي أسرامنا من لجوج وطو ወደ ኤርትራ ወደ 10 ወይም ከ10 በታች የሆኑ 7 8 ልጆች ወጡ ከ20 በታች ቁጥር ያላቸው ሰዎች ናቸው ትግሉን የጀመሩት በአጠቃላይ እምነቱ ጠበንጃው ላይ አልነበረም እምነቱ ብዛቱ ላይ አልነበረም እምነቱ ገንዘብረም እምነቱ የዓላማው ቀናነትና ህዝባዊነት ከዛ አልፎ ደግሞ ዋናው ነገር ይሄ የህዝብን ችግር ፈቺ ስለሆነ ህዝቡ ይቀበለዋል የራሱ አርጎ በራሱ ኃይል በራሱ ጉልበት
የንጉስ ስርዓቱን እንደገረሰሰ ሁሉ የደርግ ስርዓቱን የሚገረሰሰ አቅም አለው። ማንንም ሳይመራው እንኳን የንጉሳው ስርዓቱን ማፍረስ ይችላል። የሚመራው ሲያገኝ ድርግንም ሌላ ኃያል ጥረ ህዝብ ኃይልንም ማስወገድ ይችላል የሚል እምነት ብቻ ተይዞ ነው እዚህ የተመጣ። ስለዚህ ህወሓትና የትግራይ ህዝብ አስተዋጽኦ ለኢትዮጵያ ህዝብ ሲጀመርም ስርዓቱን የመትከል ዲሞክራቲክ ኢትዮጵያን የመስረት ደርግን የማስወገድ አላማ እኛም ያፓም የነበርንበት መላው የኢትዮጵያ ህዝብ የነበረን አላማ ሊሆን ይችላል። መንገዱ ላይ ግን ትክክለኛው የትግል ስልት መቀየስ መቻልና ለመቻል ላይ ግን የሽንፈትና የስኬት ልዩነት አመጣ። መንገዱ በከተማ አመጽ ነው ሲባል ከሸፈ፣ ውድቀት ብተና አስከተለ። መንገዱ በተራዘመ ትግል ነው ለዚህ የሚሆን ጽናት እና ለረጅም ትግል መቋቋም መቻል፣ በሂደት ደግሞ እየተማሩ ራስን ማሻሻል ራስን ማረም። ከመጀመሪያ ጋር ጠርቶ ጥረት ብሎ የጀመረ ነገር የለም። ህወሓትም ጥረት ብሎ አልጀመረም፣ ኢህአፓም ጥረት ብሎ አልጀመረም። እንደዛ ነው፣ ከተሞክሮ ነው የተሻሻለው። መሰረታዊ ምሰሶዎች ላይ ግን አላማው ላይ የትግል ስልቱ ላይ የህዝብ አመኔታ ላይ የህዝብ ወሳኝነት መቀበል ላይ የህዝብ ወሳኝ ሚና ተግባራዊ እንዲሆን ህዝቡን ማስቻል ላይ ነበር ኃይሉ ምንጩ የስኬቱ። ስለዚህ መሀል ሀገር ሽንፈት ሲመጣ በቀይ ሽብር በከተማ አመጽ ሙከራ መክሸፍ የደርግ ኃይል በሶማሌ ወረራ ሰበብ በመሬት ማከፋፈል መፈክር አሳደሩን ለጊዜው ማነሳሳትና ከተማውን ጸጥ ረጭ ማድረግ ሲችል የጨለምተኝነት ስሜት ነበር የተፈጠረው። ካሁን በኋላ አይቻልም፣ ደርግ ካሁን በኋላ ትግል ብሎ ነገር አይሰራም፣ አይተነዋል። ስለዚህ ከፖለቲካ መሸሽ ነው ብሎ ውጭ ሀገር የሄደ ብዙ ነው። ያኔ ፈልሰው ከፓርቲዎችም ከከተሞችም በዛ ጊዜ በ1970 ዓመተ ምህረት ትንሽ ብርሃን የነበረችው ትንሽ ጭላንጭል የነበረችው በትግል በተከተልነው የትግል ስልት ምክንያትና ህዝብ ላይ ተተክሎ ህዝብን ወሳኝ ሚና እንዲጫወት በማድረግ ባለማድረግ ልዩነት ምክንያት እዚህ ነጻ መሬት ነበር። ሰፋ ያለ ደርግ የተዳከመበት ሁኔታ፣ ህዝብ የተደራጀበት ሁኔታ፣ ህዝብ የትግል ወኔው ያልጨለመበት ሁኔታ፣ እዚህ ትንሽ ጠንከር ያለ ፖለቲካው ድርጅትና የተወሰነ ጠንከር ያለ ሰራዊት መፍጠር የተቻለበት ሁኔታ ነበር። መቆናጠጫ ሆኖ ዳግም ትግል አድሶ አጠናክሮ ለመጀመር ተስፋ ሰጭ ሆኖ ህወሓት የትግራይ ህዝብ እንደገና የኢትዮጵያ ህዝቦች ትግል ዳግም ትንሣኤ ሊፈጥር ሊያንሰራራ በደርግ ጊዜያዊ መጠናከር ሳይሸነፍ ሞራሉ ሳይወድቅ እንደገና ትግል ይቻላል ተብሎ ከኢህአፓ መበታተን የተረፈ ሂደንም ተፈጥሮ ከህወሓት ጋር ሆኖ አብረን ኢህአዴግ መመስረት የቻልንበት ጉዞ ነው የመጣው። ስለዚህ ትልቁ ነገር የዛሬ ልማት፣ የዛሬ ዴሞክራሲ ጅምር በኢትዮጵያ፣ የዛሬ ሰላም በኢትዮጵያ፣ የዛሬ መልካም ገጽታ የኢትዮጵያ ከድሮም አያት ቅድመ አያቶቻችን ነጻነቷን አክብረው አስከብረው ያቆዩልን ሀገር መሰረት ሆኖን ከዛም የንጉሳዊ ስርዓት ለመገርሰስ መላ የኢትዮጵያ ህዝቦች ሁሉም በአንድ ወር በየካቲት ወር ውስጥ አምፀው ፊውዳል ስርዓቱን አስወግደውልን ሶስተኛው ምዕራፍ የኛ የዚህ ትውልድ ተልእኮና አደራ ሆኖ ወድቀንም ተነስተንም ተሳስተንም ተምረንም ተለያይተንም ተባብረንም ግን እንደ አባይ ወንዝ ወደ አንድ ስትሪም ወደ አንድ ትልቅ ወንዝ ተሰብስበን መጨረሻ ላይ ድል እንድንቀዳጅ ደርግን እንድናስወግድ የሚያስችል የተጠራቀመ የብዙዎች ህዝቦች ትግልና የብዙዎች ድርጅቶች ጅምር ነገር የተሳካም ያልተሳካም ለፍሬ ለውጤት እንዲደርስ ለስኬት እንዲደርስ ለማድረግ የተከፈለ ከባድ መስዋዕትነት አለ። እዚህ አካባቢ በከተማ የተከፈለ ባት መስዋዕትነት አለ። በመላ ኢትዮጵያ በገጠር የተጨፈጨፈ ወደ ጦርነት የተማገደ በረሃብ ያለቀ ማለት የኢትዮጵያ ህዝቦች አሉ።
የሁሉም መስዋዕት ድምር የሁሉም ትግል ድምር ከንቶ ሆኖ እንዳይቀር አላማው ብቻ ሳይሆን አላማውን የሚያሳካ ስትራቴጂና ታክቲክ በትክክል የመቀየስ ጉዳይ ነበር ልዩነቱ። የህወሓት አስተዋጽኦ የኢህአዴግ አስተዋጽኦ ይሄ ነው የነበረው። እዛ ላይ መሳሳት ውድቀትና ሽንፈት ያመጣበት ጊዜ ነበር። እዚህ ላይ በትክክል መሄድ ስለተቻለ በህወሓት ኢህአዴግ ለስኬት መብቃት ቻለ። ስለዚህ እዚህ ቦታ ሆነን ያለፈውን 40 አመት እናስታውስ። ከካቲት አመት በፊት የነበረው ማአት የትግል ምኮራዎች የከፈሏቸው መስዋዕትነቶችና ያደረጓቸው አስተዋጽኦዎች ለዚህ አደሰውናል። ከዛ እንድንማራ ስለሆነናል። የ40 አመት ውጤት ብቻ አይደለም። ካድዋም ከምንም የሚጀምር ትግል አለ። ከዛ በፊትም የሚጀምር ትግል አለ። ለሰላምም ለነጻነትም ለምንም። ስለዚህ ሁላችን ውጤት ነው ሲባል የ40 አመቱ የደርግ ጊዜ የንጉሱ ኃይለ ሥላሴ ጊዜ ብቻ አይደለም። የራስ ድምር መሰረት አለ አመጣጣችን። ግን እንድንነሳ ዳግም በሁለት እግራችን እንድንቆም እንዳገር ስማችን ታሪካችን እንድንነሳ ድህነታችን እንዲወገድ የሚያስችል ተስፋ ለመፍጠር የሚያስችል አካሄድ የትግል ስልት የትግል ስትራቴጂና ስልት ስለነበረ ከመጀመሪያውም አላማው ቀና ስለነበረ በጥቅሉ ዝርዝሩ በኋላ ተስተካከለና የዳበረ ሆኖ ከሁሉ በላይ ደግሞ የህዝብ አመኔታና የዓላማ ጽናት ስለነበረ በሂደት እየተማሩ ከስህተትም ከውድቀትም ለመማር ክፍት ጭንቅላት ይዞ የሚሄድ ፍላጎት ስለነበረ መሳሳት የማይሳሳት መንግስትና ሰው ህዝብ ድርጅት የለም። ከስህተት መማር ነው ዋናው። ከዲያ ይበልጥ የሚወስን የሚያቃለ ብሎ ለመማር መሞከር ነው አንዱ። ህዝብ ነው ከኔ በላይ ብሎ ማመን ደግሞ አላማ ነው ከኛ በላይ ብሎ ማመን ደግሞ የሁሉም መሰረትና የሁሉም ምንጭ ሆኖ ነው። እዚህ ያሉ አባታችንም ወንድማችንም እዚህ ሲቀበሉን እነኛ ልጆች ቅዱስ አላማ አላቸው ብለው ነው። ተኩሰን አንችልም፣ ተጉዘን አንችልም፣ ፀሐይ አንችልም፣ ተማሪዎች ነን። ግን አላማ አላቸው። አሁን ሽሬ ለጸጋይ ሲያናግሩት ነበር እዚህ ሰዎች ሐሳብ አላማ ይዛችሁ ነው የመጣችሁት፣ ጠበንጃ ይዛችሁ አልመጣችሁም፣ ሰራዊትና ገንዘብ ይዛችሁ አልመጣችሁም አሉን። ሽራ ሲንወጣ ወደዚህ አሁን ሲቀበሉ ያን ያህል ተራው ሰው አውቆታል ምን ተይዞ ነው እዚህ ተደረሰው የሚለውና እነሱ ባንደበታቸው ይነግሩናል። ስብሐትም ብዙ ነገር የሚነግረን ነገር አለው። ለሱ ነው አስረክበው አመሰግናለሁ። እና አባይ የገለጹት አለ እና ስለዚህ ስብሰባ የገለጹት ማለት ብዙ አልጨምርበትም፣ ግን የሚጨምርበት ትንሽ አለ። ዋነኛው ነገር የኢትዮጵያ ሁኔታ በዚያን ዘመን ከአርባ አመት በፊት ከስልሳ አመት ሀምሳ አመት በፊት ማየቱ አይ ቲንክ ለዚህ ላላችሁ ሰዎች ከአዲስ አበባ የመጣችሁ ብታዩት እሱ ካልታየ ትግሉ ትርጉም የለውም። እያወዳደር ከላየው ምንድን ነው የሚለወጠው የሚለው ካልታየ የኢትዮጵያ ህዝቦች መስክረውታል። ለእኔ ይሰማል። እና ኢትዮጵያ ለሰው አመቺ ያልሆነች የነበራት አስተዳደር አመቺ ያልሆነ ለቁጥር ህይወት ላለው ደም ላለው አመቺ አይደለች አልነበረችም። ሰው በረሃብ ጅብ ሲወላው ቆመን እናያለን። 2300 ሰዎች ወደ ዘር በአንድ ጉድጓድ ሲቀበሩ ዶዘሩም ቶሎ ስለማይመለስ በህይወት ያሉትም በሞታቸው ስለማይቀር ተብለው የሚቀበሩበት ሀገር ነው። በተጨባጭ ማለት ነው። የሰው ክብር እንተወውና ሰው ሰው ነው የሚል ክብር እንተወውና ምን ስንባል እንደነበር የኢትዮጵያ ብሔረሰቦች ምን ግምት ይሰጠን እንደነበረ
نتوهنا هيوت من لماس عدر أشجع داري نبرا جرا هيوت نجعل له وين منه بسلام من عدر مهور سوا يحكم هي فاكتنا ويترجع كتنا ما نيجي يومي من كسره يام هي كرنا يتراوه السن مشرب بتجرم من نجند مشرب ما يحكم في ما كسره من نجار ومن مسيات فهم أتفضل تقولون بكتاب. therefore أعرف statistical سنو، وكتر سنو، ألو يمي بالو يعلم بشتاوج، بمولو يعلم بتنبر، بمولو بكفتن جدار جرمو. الهيمان index يسوع، إنترنت، ماني يوم ملكيا. يكفانو يربرو اجيك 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 بتعمل يكفى سلالي ما عندنا عاوز تقول دنيتي جمر شارشار جمر ياسر جمر ناتشورالي ما بتأتي على بيتنا بيت ما يجد عند سو يهين كل جيسي درس بيت يجد ما جمر على بيتنا Therefore, kerja kari yang wadah dan kerajaan itu, ulu mud fayonal. Demang gustai nama. Ulu, jika alat ibaral, jika marat, orang gusur asuro, gusur rasa cion aju, force fay dalu. Na, kerja yang je, ialah mesehiz bil. بدل جوتا جوزات ستاتيكس بوطا per capita بنفس وقف سره با اكداي من غستو ميواغو ايتيوبيا كماننياو قطرنا رزب ناكفلو ماننياو مي افريكا هاجر ايدرسد تواغي تاتاكي درجوتوش بزاتاچين موزرو Abang nyuci tu, F belum dia tu. Tapi tak jeram mau I lah, belum jeram mau. Nah, jigi bata musuh nacu. Akhirnya mengis, Ethiopia has bomulu, terus stop betul. Nah, yang berdiri tu tu, bomulu, lemah secara Ethiopia tarik tu, tarik kacin. Lebih sekut anda cili, dagang semu itu program anda beracu. Yang awal efek ini yang tarik kau, yang afar di mana saya menghuni yang tarik kau, yang mana yang efek ini yang tarik kau. Dagang semu itu program anda beracu. Gil kerja yang ke filem, kerja yang ke filem berogil terus tuan. Malah itu per. كذي هيك فايل لمبرو. البروغرام مترات على مترات. important رو. قل. عنده بير. كذي هيك فايل لمبرو. البروغرام مترات على مترات. important رو. قل. عنده فطران. كذي واسيل لمبرو من دستة جو تكتر نبر. دزي برو تنستو. Tuan, bertarik mungkin ada teori cerah. Besar mian bakul, yang baru, anda mendaun kacau. Yang anda kau serahkan memerlukan. Bermanzi yang baru mian, yang neras baru, yang baru hari ini tuan, bertarik mungkin ada teori cerah. Besar mian bakul, yang baru. Anda mendaun kacau, yang anda kau serahkan memerlukan. Bermanzi yang baru mian, yang neras baru, yang baru hari ini tuan, bertarik mungkin ada teori cerah. Besar mian bakul, yang baru, anda mendaun kacau, yang anda kau serahkan memerlukan. Bermanzi yang baru mian, yang
እነ ራስቡሩ እነ በርሃር ከይቶን በታሪክ ምክንያት ሊሆን ይችላል በሰሜን በኩል የነበሩ እንደምናውቃቸው የወደቀው ስርዓት ለመመለስ ነው በመንዝ የነበረም ቢሆን እነ ራስቡሩ እነ በርሃር ከይነስካል እነ እንቆስላሴዎች እነ መርዶች እነሱም ግንኙነት ከሰፋ ችግር ይፈጥራል ከምንል ነው ፍራንት ሁሉም የተሰገሰቁት አያለው ወደ ደቡብ ያሉ እነዚህ ሪስቶሬሽኒስትስ የሚባሉ ወይም ደግሞ ስርዓቱን ለመመለስ እንትን የሚሉ ይፈጥራል ከምንል ነው ፍራንት ሁሉም የተሰገሰቁት አያለው ወደ ደቡብ ያሉ እነዚህ ሪስቶሬሽኒስትስ የሚባሉ ወይም ደግሞ ስርዓቱን ለመመለስ እንትን የሚሉ አይደው ያ ስራደፍ አለ ከዚህ ከፋ ያለም ስርዓቱንም ለመመለስ የሚወክሩ በሶስተኛ ደረጃ ፍራል ከምንል ነው ፍራል ሁሉም የተሰገሰቁት አያሉ ወደ ደቡብ ያሉ እነዚህ ሪስቶሬሽኒስትስ የሚባሉ ወይም ደግሞ ስርዓቱን ለመመለስ እንትን የሚሉ አይደው ያ ስራደፍ አለ ከዚህ ከፋ ያለም ስርዓቱንም ለመመለስ የሚወክሩ በሶስተኛ ደረጃ ብዙ ጊዜ ነው የተዋየ ነው በየጊዜው ነው የሚቀያየር ዛሬ ስታወራ ያፓ በማግስቱ እንደገና በሶስት ወር ውስጥ ገናኝ በቀደም የተዋያችሁት ከኢሃሰ ነው እኛ አሁን ኢሃፓ ነን ይላል በሚቀጥለው ደግሞ ይሄ ኮዳው ለነበር ሲባል በስድስት ወር በሰባት ወር እሱ የተዋያችሁት ከኢሃሰ ነው እኛ እንደዚህ ነን ዴሊጌሽኑም መያዣ ያለው ፕሮግራሙ ብቻ ሳይሆን አደረጃጀቱ ብቻ ሳይሆን የትግራይ አካሄዱ ብቻ ሳይሆን ወደ ድብልቅልቁ ነው የገባን። አይነወይ ስለ ቲፒኤልኤፍ ነው የምናወራው ያለን አሁን ቲፒኤልኤፍ ውሀት የያዘው ፕሮግራም እነዚህ ሶስት ካታጎሪስ ወይም ደግሞ ቡራን ሊገለጹ የሚችሉ አሰላለፎች አሉ። ዋነኛው እንደተገለጸው ነው ዋነኛው ቅራኔ በኢትዮጵያ ያለው የማይታረቅ በብሔር እና በብሔረሰብ መካከል ያለ ነው። ሁለተኛው የመደብ ቅራኔው ጎልቶ የሚታየው በገበሬው ነው። አሁን ያለውን ፕሮግራም ያንጸባረቅናት ነው እና ይሄ ፕሮግራም በጣም እንትን ነው። በኢትዮጵያ አስነዋሪ ፕሮግራም ነው። መሬት ለራሽ እንጂ የመሬት ልማት የገበሬው ልማት የሚባል መጠነኛ ነው። ይሄን ተውና ዋናው ነገር ኢትዮጵያን የሚከፋፍል በአንድ በእኩልነት ላይ የተመሰረተ ዲሞክራሲ የሚል በጣም አዲስ ነገር አስደንጋጭ ነገር ለተደራጁ ያፓ ኢንተርናሽናል 78 ጊዜ መሰል ሁለት ጊዜ ኢንተርናሽናል አንደርጋቸው ሰግዴ ነገር ምናየው ቦታ ላይ አግኝተነዋል። ኢንጂነር ታደሰን አግኝተናቸዋል። ገና ቁጭ ስትል ይሄ የብሔር ብሔረሰብ የሚል የመንደር ጥያቄ በኢትዮጵያ የማይታይ ለምን አንተኛበትም ለእኛ ልዕኮችም አያነጋግሯቸው ሲንቋቸው ማለት ነው። ያለው በአይን የሚታይ በሰልፍ የሚታይ ያለ ተሰልፎ አልኩ ያልተሰለፈ ብሔር የለም። ይሄ እንዴት ትክዳለ? በትንተና ልትደናገር ትችላለ። ተሰልፈው ታጥቀው እያሉ ከዱ። በአይን የሚታይ ከዱት። አይዶይ ህወሓት ፕሮግራም በጣም ለውጭ ሀገርም ለኢትዮጵያ ህዝብ ለኢትዮጵያ የተደራጁ ኃይሎች ሶሪ በጣም የከዳተኛ ፕሮግራም ኢትዮጵያውነትን ያልተላበሰ የሚል የተደራጁ እነ ብሔሶን እነ ኢሰፓ እነ ኢህአፓ በሌላ መንገድ ነው የሚፈታው። የብሔር
አጋር ድርጅቶች ካሉ ልናስብበት እንችላለን። ሱሙር ግንባር እንዳድርግ ነው ያልናቸው ያ መጀመሪያ አንድን የምንሆን መስለን ነበር። አንድ አካል መጀመሪያ ሰንገመት ሞኞች ሆነና እኛ ገንዘብ አለን ገንዘብ ተካፈሉ እነሱ ደግሞ ሬዲዮ የመጣላቸው ነበር ወኪ ቶኪ ሬዲዮም እንድካፈሉ አልናቸው። እኛ አንድ ኖሮባ ናቸው ከዚህ አልባ አብረን ስንመጣ ደነገጡ። በቃ እኛ አንድ ነው የመሰለ ገንዘብ ከአክሱም ያገኘነው ገንዘብም ልንካፈለው እንደ አስፈላጊነቱ ልንካፈለው ነበር የወሰንነው። ኋላ ጃኬትን በጥላቸው ነበር ከአሜሪካ ጃኬትም እንድካፈለው አልናቸው። ኋላ ያሳዩት መንፈስ ስናይ ጃማይካ እኔ ሰው ነበር ሄዲ በጣም በጣም ደነገጥ እና ከሃፓ የነበረን ግንኙነት እንደዚህ ሆኖ ባልታሰበ በሰላም ለመኖር እያሰብ የሁሉም ቀርቶ በሰላም ለመኖር ስንለምድ ወይ አንጀመረው ቢባል ትላለ ወጉን ለምን እንክዳለን? ያ ምን ጀመረው ጀመርነው ለማለት ምን ትላለበት? ይሄ ፕሮግራማቸው ምናምን ሳናያቸው ነው ሬዲዮም ሰጥቶን ጃኬትም እንካፈለው ብርም ሰርት ያልናቸው። ሶ ዘ ሴም ቲንግ ኢዲዮ ረጅም ውጊያ ነው የተደረገው። ኢዲዮ እና ኢዲዮ እና ጀብሃ ከኢህአፓም ጀብሃ ከሁሉ ጋር ነው የሚሰለፈው ማለት ጸረ ቲፒኤልኤፍ ከሁሉም ከኢህአፓ ጋር ተሰልፈ መድፎ አይቀር ግመሉ አይቀር ምንም አቅም ወደኋላ ሳይተው ከኢህአፓ ጋር ወጋን። ከኢዲዩ ጋርም ጀብሃ ወጋን። ኢህአፓም ከኢዲዩ ጋር እና ፕሮግራሙ በኢትዮጵያ አዲስ ነገር ስለሆነ ስንማረው የነበረው ሞለኮታው ትምህርት አንድ ጉበት፣ አንድ ደም፣ አንድ ቋንቋ፣ አንድ ባህል አስደንጋጭ ነው እና ይሄ ፕሮግራም ያጋጠመው ችግር የህዝብ ይህንን ፕሮግራም ለማስመስከር ለማረጋገጥ የተጋር ቀጥታ ሊገናኙ ከኛ ጋር ግንኙነት የነበራቸው እነ ሻቢያ ይቀረቅራቸዋል። ሻቢያ ይነግረናል፣ እኔ በእናንተ ምክንያት እየተነጠልኩ ነው፣ የኤንጂኦ ድጋፍ እየተቋረጠ ነው፣ ፕሮግራማችሁ አስተካክሉ እንቢል የብሔር ጥያቄ እንዴት እንደሚጠራ ተአምር ነው። ስለዚህ ይሄ የኢትዮጵያ ብሔር ብሔረሰቦች ወደ እኩልነት የሚወስድ በእኩልነት የተመሰረተ አንድነት ሊያመጣ የሚችል የነበረው ችግር ህይወት ከተከፈለው ህይወት በላይ ያጋጠመው ውርደት ይመጣል። ለዚህ ግን ህዝቡ ስላመነበት ቀጥሎም ከደርግ የተማረኩ ወታደሮች እያመኑበት ስለሄደ ይሄ እየሰረጸ ቀስ ብለን ደግሞ ወደ ሀገር እየገባን ስንሄድ ህዝብ የኢትዮጵያ ህዝቦች የሚፈልጉት ትንሹ ዲማንዳቸው ነው፣ ትንሹ ጥያቄያቸው እንጂ አውትራይት ለመገንጠል የሚፈልጉ ማለት ነው።
ስለዚህ በኢትዮጵያ ህዝቦች ብሔር ብሔረሰቦች በጣም ዲማንድ ይሆነው በጣም ተፈልጋ ይሆነው ይሄ ነገር ሲያጋጥመው የነበረ ችግርና ፖለቲካው ችግር የሰላም ወሮቻና የወታደረው ወታ የተከፈለው ህይወት እኔ በሶስተኛ ነው ማለት አያነጋግሩ ወይ ስትል ሰዓታቸው ነው ማለት ሀገር አጥፊ ሀገር ገንጣይ ተደርጎ ነው ሲወሰድ የነበረው እና ይኸው ነው ከህዝብ ላይ ከህዝብ ጋር የነበረን ግንኙነት ኦርጋኒክ ነው ቅስቀሳ አይደለም ህዝቡ የድርጅቱ አለቃ ነበር ይህ አድርጉ ይህ አታድርጉ ተደራጅተዋል በህገ መንግስት ነው የተደራጀው የባይቶ ህግ አሁን በመቀሌ በአርካይቭ ብናየው ምን ያህል ዲሞክራቲክ እንደሆነ ምን ያህል የህዝብን ስልጣን እንደሚቀበል ለአንድ አመት ብቻ የድርጅት ሰው ቸር እንዲያደርገው ማለት መልካም መርህት እንዲሰራ ተደርጎ ነበር ስህተት ነው ተብሎ ራሱ ህዝቡ አባል አለ ግን ከድርጅቱ የተነጠለ ራሱን የቻለ ኃይል የራሱ ህክምና አለው የራሱ እርሻ እንትን አለው የራሱ ትምህርት አለው እና ራሱን የቻለ አደረጃጀት የጠራ የባይቶ ህገ መንግስት የነበረው ህዝብ ነው እና ህዝቡ ቀስቀሳን አሳምነን ድርጅቱን እንዲደግፍ ብቻ ሳይሆን የራሱንም ስራ እንዲሰራ እንዲችል እየሰራ እንደሚጠቀም ተጠቅመዋል ደግሞ እሻው አስፋፍተዋል ይሄ ስታንዳርዳይዜሽን የሚባል አሁን ሳምቲንግ የምንለው የማስፋት ስራ anyway እየተጠቀመ ስለሄደ ነው እጠቀማለሁ ነገ ሳይሆን ክብሩም የኢኮኖሚያው ጥቅሙም እያየ ስለሄደ ነው ነገ እጠቀማለሁ አይደለም እና እዚህ የነበሩ አንዳንድ እንትኖች ለደቢት እንግዲህ ሰው የለውም ማለት ብዙ ሰው የለውም ግንኙነት እዚህ የነበረ ሸርቶች ጭቃሽሞች ማለት ነው ለደቢት እንግዲህ ሰው የለውም ማለት ብዙ ሰው የለውም ግንኙነት እዚህ የነበረ ሸርቶች ጭቃሽሞች ማለት ነው ጭቃሽምና ሸርታ አንድ ነው ያን ጊዜ አለምሸት ጭቃ ማአት ገብት ግን አለሁ ማአት ይዘርፋል 20-30 ከብቶች ሳይዘርፍ አያድርም እዚህ አለ ይዘን ወደ ደርግ እንዳይሄድ ቃል ገብተንለት ከብትህ ምንም አይደርስባቸው ወደ 300-400 ከብቶች አሉት ያን ራስ መንገሻ ደግሞ በጣም ወዳጅ ያለው አይ ነው ከሱ ጋር በሰላም ነው አላ ተጣላን እንጂ እንደምንጣላ ይታወቃል ያን ማነው ስሙ ነበር እስማን እስማን ነው የማይመጣው ጭቃ ነው አይደል ተከዘ ጭቃ ራስ መንገሻ ወዳጅ ነው እሱም ያገ ነው የራስ መንገሻ ፎቶግራፍ ከሌላችሁ አላነጋግራችሁ ማለት እሱ በሰፈራችን አላል ነው ወሎ ጋበዘን የቻድ ልጅ ነው ከቻድ ለሐጅ ሲቀር እዚህ ባላባት ሆነ የቆረ ነው እና እንግዲህ ነገረን ቀኛዝማች ገብሩ ወልቃይት ሸፍተዋል
راسيوم راس مغاشام شفتوال والا انغدي اندات دلكاكو اندات غاچو محل ادرغوالو وكذا الناسو قرطو وتوال بمدم عينت ميملوس ادلو اسكمچراش ايواغالو مكنياتو منغستن قرطواچوال حزم قرطواچوال سلازي ودو حالا يدل مال يا انكو حسوي حلت الله دم انيا من دسونا አልናቸውنا መሐላ ተደረገ ና የመጀመሪያ ዝግጅት የነበረው ከዚህ አካባቢ ከረኝ እንትነ ወፈር ዘመት ነበረው ከደጋም ይመጡ ንሱን እግሪ ምንድነው የሁሉ ሰልፍ ወሐት መጨረሻ ነው የተፈጠረው መጨረሻ ተፈጠረ ወደ መጨረሻ በጣም መጀመሪያ እንዳልኩት ራስ መገሻ ስለወጡ ራስ መገሻ እንደይ ያሰራረ አረጋሪ አመጡ ይችላል ተብሎ ቶሎ ቶሎ ነው የተፈጠረው እንትሩ ሰልፉ እና ራስ መንገሻ ጠንቅ አይ ቲንክ አንዳቸው ተውሰውራ ሁለት አመት ተኩል ደዚህ የተካሄደው ጋ ነው ብዙ አደጋ ያደረሰ ነው ጭቃሽሞቹም ሁለቱም ዓለም ሸተም ይሁን ወራ እስማን የነሱሮ የነበሩ ገና ሳይታጠቁ ገና ሳይወጡ ማለት ነው እዚህ ላይ የነበረ ግንኙነት ትናንሽ ግንኙነቶች እንደዚህ ናቸው በአጠቃላይ ግንኙነት ግን ህወሓት የኢትዮጵያ የፖለቲካ ድርጅቶች መፈለግ ታላቅ ስራው ነው ታላቅ መደብ ነው ታላቅ ፕሮግራም ነው እኛም ይፈልገን ያለ መጀመሪያ እንደው ያ ግን ኦኤልኤፍ ስንፈልግ ያፓ ስንፈልግ ኤሶን ስንፈልግ አፋር ሊበሬሽን ፎር ደራሽ ሲዳማ ስንፈልግ የማንፈልገው የለም እኛ ይፈልገን ይሄ አይደል ብቻ ነው ይሄ ደማ ነው ይሄ ደን ብቻ ፈልገን ፈልጎ መጣ and we are very happy ሚሳተን አንጋፋ ኡንታጋይ ካሳይ ነው ቆሞ በታዩት ከመጀመሪያ ቀን ከተገናኘንበት ቀን ጀምሮ ሌኒን ብለን ነበር መንጠራው የመጠሪያ ስሙ ካሳይ ተተን ሌኒን ይያል ነበር መንጠራው የ30 አመት ወጣት ነበር ያኔ ትንሽ ጸጉሩ ነጭ ሆነ እንጂ አመላለጡ ያኔም እንደዚህ ሆነ ነበር። የሌኒን መልክ ይዞ ስለነበረ ነው ሌኒን ስንለው የነበረ። ሌኒን የተባልክበት ምክንያት ምንድነው ተብሎ ሲጠየቅ የትግል ጀማሪ ማለት ነው ይለናል። ለማንኛውም በአንደበቱ ከመጀመሪያው ጀምሮ በትግሉ የተከላከለ ብቻ ሳይሆን ትግሉንና ህዝቡን ያገለገለ አንጋፋ ታጋይ ስለሆነ መድረኩን ለስተዋለሁ። እሺ አኔ ማለት ሰው ምሁር አይኮንኩን ማይሜ ማለት ዘወር ሆይኑ ስሳን ሹዓተን መጀመሪያ ክንረከብ ከለና አዝቦታ እዚ አነ ወደ 30 ዓመት ነይረ ዳህና ጎርማሳ ያ ነይረ ማለት ሀርቤት ንስማዕኒ ንስነት ስማዕኒ ነይረ እሱም ግን ተምሃሮ ሆይኑ ዳርጋ እርብዝ ወሊ እምነረም ጨጉር ነረ እንደ ከመለሙ ይኮኑ እሺ እርብዝ ወሊ እምነረም አው ከነራህ ተለና ግን ዳርጋ እሰ ገሶ የለ ፍልጦ ነርኒ
أبشرن فالت نيرنا أنا أقول عدي شرعي ماي فرسي بوفر زمتنا نبزين متنيرنا زي أمجن تمارو خوينم زعي فلتون رايتا ألامان تاس أنا عاتني أمبر تخصي زحي كونن دعا نيرنا አማርኛ እንተረጉመዋለን አቶ ካሳ ያሉትን ያኔ 67 ዓመተ ምህረት እነሱ በመጡ ጊዜ ስንገናኝ እኔ 30 ዓመት ጎረምሳ ነበርኩ እነሱ ገና ምንም የማያውቁ ተማሪዎች ነበሩ ብቻ ግን ታላቅ ዓላማን ያነገቡ ታላቅ ራዕይ ያላቸውን መተኮስ ራስ የማይችሉ ተማሪዎች ነበሩ ያኔ 67 ዓመተ ምህረት ላይ ስንገናኝ ሸው ሰሳን شوعتنا مثل مرات كنا رخبت لنا نحن توقيسنا صلوادوك ومقاتلنا نمسحهم نيرنا حرج عينو يرن أخلينا يرن لوم خمز لومي بهايلاندن ببنانان دات قابس كاي كونن نيرشو عبئمني استسنكتت كيشا ያኔ እንደዛሬው በፍራፍሬዎች እንዲሁም በሃይላንድ የተተረፈረፈ ነገር ሳይኖር ምንም ነገር አልነበረም እህልራ አልነበረም ዱቄት አልነበረም መሳራሱ ከዱራራዊት ያደን ነበር መሳምና በላቸው እሺ እቲ ቁጫ ሰንኪትና ሰንኪቶም አብምኒ ሰንከታውኒ ወንዝቀረም አብምኒ ዝ سنكت المنون يمسقربون يرو تحرجون اي نمرن نحنا حد حد خما يزولو حد حد انتي وفر زمت حدنا زمت انا حرجين تسيرون كا زل اي نرم افزيا زمنا الاتريا خفت زحلو نحن تقوى قد حد قشي خلت قشي انداها ويوم زمس فتن يرو صابا مالتين ዘው ድንጋይ እንደ ፍራሽና አልጋ እንደ ምጣድና ሳህን ሆኖ የሚያገለግልበት ጊዜ ነበር ሲሆን ምንም ጊዜ ባልነበረበት ከኤርትራ የመጡት ከብተባቂዎች ላንድ ኩባያ ወተት እንኳን አንድ ብርና አንድ ሁለት ብር እየሸጡ ወዳቸውን የሚያስተክሱበት ጊዜ ነበር ከሚነሩ ካው ከኔና ይነበረን ህማም ነይሩ አሰ ነይሩ ነሃ ገን أنا أخذ حاضرتي كنينة مدحانيت يوم حدوان تذكرني أشمل بقى اللي يخبني نشمل بقى مدحانيت وصل كون بزحط تقادل تزد عياء إيه نحنا ندعتنا مدحانيت نمسأل لهم كنينة نمسأل إيهم نيرهم شعسي كملوا ما يكونن بتعم بتعمي تسعى مالو تحموقو ايه منيرو حزقن وحب تري ويو يعني همامي بزابت وقت نبارة بقزيو مداني تنقوان بقربي ما يقنج بقزي سلا نبار عند قزي راسي تزي لنيال ودش ملبا مداني تلا متالكوين يا متاوت مداني تبزو تاقايوج اندفووسا استاوسا اللو اند بوقتو بتامي تقوسا وقل نبارو اندزاري عدل اللوم كمزلومي بكوبران بتوسنا يكون النير شعو دسالي نيرو دسالي زبعل بغلي دسالي إذا نفع النيرنا حرجون دسالي إذا نصين فوسون دسالي إذا نصين مبلع سرت حالة تقادة لي دسالي زبعل نيرو شعو شعو ملوكيا مزبول عنيرو ملوكيا قسلي نيرو نتقسل بسيلكا مزبول عنيرو مبر كمزلو بعلى المشيت نيرهم يوم بعلى قرطاني بعلى الشاي بعلى شوفات خي قوبتوهم ليتن كتر اندام راحوا إنا نوصلهم نيرنا يعني كاسر تاقايوش بدا جماري أسران دن يو تاقاي دس سالين يمي بال بقلو نبرا يو دس سالين بقلو مالتنو سو نبر دوكيتن ميامتاو مدانيتن ميامتاو ليلاو نقرو ميامتاو سلزي
በወቅቱ እንደ ዛሬው ሳይሆን ደሳለኝም አብሮ ታግለዋል ታጋዮችም መልኦኪያ የሚባል ቅጠል ነበር የተመገበ የነበረ እዚ መልኦኪያ ዝባል እንዳሰላ እንዳውሰሉ እንዳበላካ ይዩ ሐሊፉ ማይ ነበረን ማይ እዚአ 7 ሜትር 8 ሜትር ተዋይታ ተፍያኝ ተያ አሁን ዳገለል ካይሰጠ ነው ሲርካ አንድ ቢልካይ ነው ማይ ነበር ተቅላላ እዚ ቦታ እዚ ቀጥሪ 7 ሰዓት 8 ሰዓት አይን ሀውን ይትረን ከምዚ ይዝል ነው ማት አይን ሀውን ይነርከም ለማ ይኮነ ምን ይንገር ዝነበረ ምን ይርድ ዝቀበረ ምን ይንገር ዝነበረ ይሞ ናቶ ማነ ናሁም እንት መናሰይ ዳየ ዘለ ዘለኹም በናቶ ምስ ኩሊ ፈልጦ ማለት እዩ ዋንቋን ጭራሽ የማይገኝበት ቦታ ነበር ይሄ ቦታ 8 7 ሜትር ቆፍረ አንዷ ያገኘንበት አካባቢ ብቻ ነበር ከዚህ ነበር የሚጠቀሙት ሌላ ምንም ነገር አልነበረም ይሄንን መልእክት ግን ማስተላልፈው እነሱ ያኔ ነበሩ ለእናንተ ለወጣቶች ነው እዚ ምን ሲወለደን ምህላፊ ነበር እጥሃለ ተምዝነው እዚ ይፈልጥ ወይም ተመነሰይ ግን ከምዚ በለስላሳ ማቻ ዝመጽህ ይመስለነ ትምግዳል ትምግዳል ብዙህ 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 አልፍ ይሞ ይቀንየለን ወጣቱ ትውልድ የተገኘውን ሰላም የመጣው በድሎት እንዳይመስለው በጣም በከፋ ችግር የመጣ ችግርን መሆኑን ማሳወቅ ፈልጋለሁ አመሰግናለሁ ብለዋል ቀጥሎ ጓድ በረከት ኢህዴንና ህወሓት እንዴት ተገናኙ እንዴት ተቀላቀሉ ምን ፋይዳው ምን ነበር የሚለውና የሚያቀውን ባንደበቱ ይገልጽልናል ጓድ በረከት ወደዚህ ወጥታ በቅድሚያ እንደ ደቢት አካባቢ ነዋሪዎች እና እዚህ ህወሓትን 40 ዓመት ለማክበር የመጣችሁ እንግዶች እንዲሁም የትግሉ መስራች አባላት እንኳን ለዚህ ታላቅ በዓል አደረሳችሁ እላለሁ። አስቸጋሪ ቦታ ላይ ነው ያለነው። እዚህ ቦታ በየካቲት ወር የገቡ ሰዎች ምን ያህል ቃጠሎ ላይ እንደነበሩ ዛሬ ታህሳስ ላይ ሆነን ፊል እናደርጋለን። ያ ሞኖ ትንሽ ነገር ማለት ጠቃሚ ይመስለኛል። ስለ ህወሓት ትግል ብዙ ሊያወሩን የሚችሉት ነገር ነበር ከዚህ ከየካቲት 11 ጀምሮ ወይም ከዛ ትንሽ ቀደም ብሎ ስለ ኢትዮጵያ ሁኔታ ዝርዝሩ በተለያዩ ጽሁፎች ሊገኝ የሚችል ነው ይመስለኝ። በዛሬው ዕለት በጣም ትኩረት ሰጥተን ብናየው ጥሩ ብዬ የማስበው ምንድነው የህወሓት ፋይዳ በኢትዮጵያ ትግል ውስጥ በኢትዮጵያ ህዝቦች ትግል ውስጥ የሚለውን ነገር ባለው ጊዜ አጠር አድርገን ብናየው ነው ትልቅ ነገር ነው ይመስለኝ። በታሪክ ውስጥ ልንጠፋ እንችላለን ብዙ ሚጣፍጡ አቦይ ሰባት አይነት ድራማቲክ አቀራረቦች መሰማን ቁጥር እዛ ውስጥ ልንዋጥ እንችላለንና እኔ የሚታዩኝን የተወሰኑ ነገሮች ለማቅረብ ነው። ቀደም አቶ አባይም አቶ ስዩምም ሁሉም እንዳሉት ኢትዮጵያ ውስጥ የለውጥ ፍላጎት ዘመናት ያስቆጠረ ነው። በጣም ብዙ ትውልድ የታገለበት ሂደት ነው። ይሄ ለውጥ ፍላጎት ከአንድ ትውልድ ወደ ሌላ ትውልድ እየተቀባበለ የመጣ ስለዚህ ብዙ ህልሞች ኢትዮጵያን የመለወጥ የማሻሻል ህልማንገበው የታገሉ መስዋዕት የከፈሉ በሁሉም የሀገራችን ክፍሎች ብዙ ኢትዮጵያውያን ያለፉበት የተፋለሙበት ሂደት ነው። በዚህ ሂደት ውስጥ የካቲት 11 ቀን የተመሰረተው ህወሓት አንዱ ድርጅት ነው። በዛ ጊዜ አብረው ከተመሰረቱ ድርጅቶች ሰርቫይቭ አድርጎ ተሳክቶለት
በኢትዮጵያ ትልቅ ለውጥ ለማምጣት ከሌሎች አጋር ድርጅቶች ጋር ሆኖ የበቃ ድርጅት ነው። ምንድናቸው የነበሩት ህወሓት የሰራቸው ስራዎች በየሳይ የመጀመሪያው በ67 ሲደራጁም ከዛ በፊት የነበረው ኢትዮጵያ ተማሪዎች ንቅናቄ አካባቢ የነበረውን ሁኔታ ተስፋት እንዳለው ቅድም ማስታወስ መጠቃሚ የሚመስለኝ ለውጥ በውስጣችን እንዲቀሰቀስ የለውጥ ስሜት በኢትዮጵያውያን ውስጥ እንዲኖር ለዛ ብዙ ትውልድ መስዋዕት እንዲከፍል ያደረገው የዲሞክራሲ የልማት የመሻሻል ፍላጎትን የህዝቦችን የሚያረካ ያን ለማድረግ የሚያስችል ብቃት የነበረው ስርዓት ስላልነበረ ነው። እንደዛ አይነት ስርዓት በሌለበት በተለይ ደግሞ ብዝሃነትን በአግባቡ ማስተናገድ የማይችል የሃይማኖት የብሔር ብዝሃነትን በአግባቡ ማስተናገድ የማይችል የዜጎችን መብት በአግባቡ ማክበር የማይችል የዜጎችን የልማት ፍላጎት በአግባቡ ማሳካት የማይችል ስርዓት ባለበት እና ይህ ስርዓት ደግሞ የቆመው ከምንም ነገር በላይ በአፈና ስርዓት ተደግፎ በሆነበት በጣም ግዙፍ የወታደራዊ ተቋም በጣም ግዙፍ የአፈና ተቋም የስለላ ተቋም በመላ አገሪቱ በተንሰራፋበት ሁኔታ እንዴት ነው ይህን የአፈና ተቋም አስወግዶ በኢትዮጵያ ዴሞክራሲ ማምጣት የሚቻለው? የአፈና ተቋሙን ግዙፉን ነገር ማስወገድ ይቻላል? እንግዲህ ሁላችን እንደምናውቀው የመጨረሻውን አፋኝ ስርዓት በኢትዮጵያ ውስጥ የደርግ መንግስት ብናይ 500,000 ወታደር ነው የነበረው። በጥቁር አፍሪካ በትጥቁም በወታደራዊ ብዛቱም የሚስተካከሉ አልነበረም። ይህንን ኃይል አስወግደህ ብቻ ነው ኢትዮጵያ ውስጥ ዴሞክራሲ ሊመጣ ይችል የነበረው። ይህ ኃይል ባለበት ቀይ ሽብር ነው የነበረው። ይህ ኃይል ባለበት አፈና ነው የነበረው። ስለዚህ ይህን ግዙፍ ኃይል እንዴት ነው የምናስወግደው የሚለው ጉዳይ በጣም ብዙ መሰረታዊ ጥያቄዎችን መመለስ ይጠይቅ ነበር። ከሁሉ በፊት የጠራ ዓላማ መያዝ ይጠይቃል። ክሊር ኦብጀክቲቭ፣ የት ነው መሄድ የምደርሰው፣ መዳረሻ የት ነው? ኢትዮጵያ ውስጥ ዴሞክራሲ ማስፈን ነው? ኢትዮጵያ ውስጥ ለልማት የተመቸ ሁኔታ መፍጠር ነው? ኢትዮጵያ ውስጥ አዲስ አይነት አንድነት መፍጠር ነው የሚል እንደነዚህ የመሳሰሉት ግልጽ ያሉ ዓላማዎች ማንገብ ይጠይቅ ነበር። ሁለተኛ ቅድምም እንደተነገረው ብቃት ያላቸው የትግል ስ የት ነው መሄድ የምደርሰው፣ መዳረሻ የት ነው? ኢትዮጵያ ውስጥ ዴሞክራሲ ማስፈን ነው? ኢትዮጵያ ውስጥ ለልማት የተመቸ ሁኔታ መፍጠር ነው? ኢትዮጵያ ውስጥ አዲስ አይነት አንድነት መፍጠር ነው የሚል እንደነዚህ የመሳሰሉት ግልጽ ያሉ ዓላማዎች ማንገብ ይጠይቅ ነበር። ሁለተኛ ቅድምም እንደተነገረው ብቃት ያላቸው የትግል ስ የት ነው መሄድ የምደርሰው፣ መዳረሻ የት ነው? ኢትዮጵያ ውስጥ ዴሞክራሲ ማስፈን ነው? ኢትዮጵያ ውስጥ ለልማት የተመቸ ሁኔታ መፍጠር ነው? ኢትዮጵያ ውስጥ አዲስ አይነት አንድነት መፍጠር ነው የሚል እንደነዚህ የመሳሰሉት ግልጽ ያሉ ዓላማዎች ማንገብ ይጠይቅ ነበር። ሁለተኛ ቅድምም እንደተነገረው ብቃት ያላቸው የትግል ስ የት ነው መሄድ የምደርሰው፣ መዳረሻ የት ነው? ኢትዮጵያ ውስጥ ዴሞክራሲ ማስፈን ነው? ኢትዮጵያ ውስጥ ለልማት የተመቸ ሁኔታ መፍጠር ነው? ኢትዮጵያ ውስጥ አዲስ አይነት አንድነት መፍጠር ነው የሚል እንደነዚህ የመሳሰሉት ግልጽ ያሉ ዓላማዎች ማንገብ ይጠይቅ ነበር። ሁለተኛ ቅድምም እንደተነገረው ብቃት ያላቸው የትግል ስ የት ነው መሄድ የምደርሰው፣ መዳረሻ የት ነው? ኢትዮጵያ ውስጥ ዴሞክራሲ ማስፈን ነው? ኢትዮጵያ ውስጥ ለልማት የተመቸ ሁኔታ መፍጠር ነው? ኢትዮጵያ ውስጥ አዲስ አይነት አንድነት መፍጠር ነው የሚል እንደነዚህ የመሳሰሉት ግልጽ ያሉ ዓላማዎች ማንገብ ይጠይቅ ነበር። ሁለተኛ ቅድምም እንደተነገረው ብቃት ያላቸው የትግል ስ የት ነው መሄድ የምደርሰው፣ መዳረሻ የት ነው? ኢትዮጵያ ውስጥ ዴሞክራሲ ማስፈን ነው? ኢትዮጵያ ውስጥ ለልማት የተመቸ ሁኔታ መፍጠር ነው? ኢትዮጵያ ውስጥ አዲስ አይነት አንድነት መፍጠር ነው የሚል እንደነዚህ የመሳሰሉት ግልጽ ያሉ ዓላማዎች ማንገብ ይጠይቅ ነበር። ሁለተኛ ቅድምም እንደተነገረው ብቃት ያላቸው የትግል ስ ያሉ ዓላማዎች ማንገብ ይጠይቅ ነበር። ሁለተኛ ቅድምም እንደተነገረው ብቃት ያላቸው የትግል ስልቶች፣ ትክክለኛ አቅጣጫዎች መተለም፣ እነሱንም ተግባራዊ ማድረግ ይጠይቅ ነበር። ስለዚህ ህወሓት ይህንን ይዞ ነው የተነሳው። ከሌሎች የኢትዮጵያ ድርጅቶች ስድስተኛው አካባቢ አምስት ማዕበሎች ማለት ነው፣ የደርግ ሰራዊት ይመጣል፣ ድርጅቱን ለማጥፋት ይሞክራል፣ ይህን መልሶ ይቋቋማል፣ ይሻገራል ወደ አዲስ ምዕራፍ። በዚህ መንገድ ማዕበሎችን
እየተቋቋመ የዘለቀ ድርጅት ነው የነበረው። በዚህ ሁሉ ሂደት ጠንካራ ጤናማ ህዝባዊ ሰራዊት ገንብቷል። ጠንካራ ጤናማ ደጀን ነው የምንለው ይሄ የህዝብ አሁን መጣው እነዚሁን ሌኒን እና በወጣንበት ሁኔታ የምናያቸው ህዝብ ከጎኑ አሰልፏል። ከህዝቡ ጋር በጣም የጸናና ጥብቅ ግንኙነት ነበረው። ለህዝብ ታዛዥ የሆነ ድርጅት ነው የነበረው። ህዝብን የሚያከብር ድርጅት ነው የነበረው። በዚህ መንገድ እየታገለ ያለ ነው። እንግዲህ እኛ ከኢህአፓ 72 ዓመተ ምህረት ከኢህአፓ ተለያይተን ህወሓት ቅድም እንዳሉት ስብሐት እንዳለው ወዳጅ ይፈልግ በነበረበት ጊዜ ወንድም ድርጅት እህት ድርጅት ይፈልግ በነበረበት ጊዜ ነው ከበለሳ ሁኔታው አልመቻን ሲል የመሀል ሀገሩ ወደ ትግራይ እንሂድ ብለን የመጣ ነው። ህወሓት ጋር ያኔ ተገናኘን። ከተገናኘን በኋላ በብዙ ነገሮች አብረን ታግለናል። ሁሌም ቢሆን እኛ ቁጥራችን ትንሽ ነው የነበረው። እነሱ ያኔ ግዙፍ መሆን ጀምረዋል። በተነጻጻሪ መስዋዕት እንዳንከፍል ከኛ በፊት ለመስዋዕት ብዙ ብዙ ነገር እያደረጉ እያገዙን እኛ ጥቂት የሰው ኃይል እንዳይመታ እንዳይመናመን ከፍተኛ ድጋፍ እያደረጉ በኋላ የሰው ኃይላችን እየጠነከረ በሄደ ቁጥር አብረን እየተፋለምን ግዙፉን የደርግ ሰራዊት ኢህአዴግ መስርተን ለመደምሰስ የቻልንበት ሁኔታ ነው ያለው። ስለዚህ የህወሓት ሚና አንዱ ትልቁ ሚና በኢትዮጵያ የአፈና ስርዓትን ማስወገድ ነው። ያን የአፈና ስርዓት ማስወገድ ባይቻል ኖሮ፣ ያን ግዙፍ የአፈና ተቋም ማስወገድ ባይቻል ኖሮ ኢትዮጵያ ለዲሞክራሲ አትበቃም ነበር። ይህ በጣም በታሪክ የተለየ ተደርጎ መታየት ያለበትና ሊከበርም ሊገለጽም የሚገባው ብዙም ሊጻፍበት የሚገባው ነገር ነው። የጦርነቱ ሂደት፣ የተከፈለው መስዋዕት፣ ትግሉ መሀል ሀገር ሲዳከም እዚህ ጫፍ ላይ እንደምንም የህዝባዊ ትግሉን ጠብቀህ የመቀጠል ነገር ትልቅ ትልቅ መስዋዕትንም ማስተዋይነትንም ህዝባዊ ልቦናንም ይጠይቅ የነበረ ነገር ነው። በዚህ ደረጃ የህወሓት የመጀመሪያው ትልቁ ወሳኝ ሚና የሚመስለኝ የአፈና ስርዓት ኢትዮጵያ ውስጥ እንዳይመለስ አድርጎ እንትን የማድረግ ነው። ነገር ግን ይሄ ብቻ አይደለም። ደርግ በወደቀ ማግስት ምንድን ነው የተደረገው ብለን ብናይ ከመጀመሪያው የካቲት 11 እዚህ ድርጅቱ ትጥቅ ትግል ሲጀምር ይዞት የተነሳው አላማ ኢሚዲየትሊ ነው ተግባራዊ መሆን ያለው ጀመረው። የአፈና ተቋም ነው ኢትዮጵያን ዴሞክራቲክ እንዳትሆን ያደረጋት። የአፈና ተቋሙ ተጠራርጎ ከተወገደ በኋላ ህወሓትም ኢህአዴግም በመሩት ትግል ኢትዮጵያ ውስጥ አዲስ መሰረተ ሰፊ ዴሞክራሲ ነው ኢትዮጵያ ውስጥ በጽናት የተተከለው። ስለዚህ ይሄ መስዋዕትነት ባይኖር ኖሮ ያን ማድረግ ይቻል ነበር ወይ? ቅድም እንደተባለው ብዙ ብዙ አማራጮች ነበሩ። በብሔር ጥያቄ ላይ ኦሮሚያ ላይ የነበረው ሁኔታ እናውቃለን። ኦነግ ነው ከዳር ዳር የነበረው። በደቡብ ኢትዮጵያም ብዙ ተመሳሳይ ድርጅቶች ነበሩ። በሶማሌም እንደዚሁ፣ በአፋርም እንደዚሁ። በመሀል ሀገር የአባ ሙካክሮ የተወው ትግል አለ። ተስፋ መቁረጥም መበታተንም በተዛባ አቅጣጫ የመሄድም እድሎች ሰፍተው የነበሩበት ሁኔታ ነው ያለው እና ይህንን ተቋቁሞ በትክክለኛ መስመር ተመርቶ ጥሩ አጋሮች ካገኘ በኋላም የአጋርነት እንቅስቃሴውን አጠናክሮ ለአለፉት 40 ዓመታት የታገለ ድርጅት ነው። ምናልባት ከዴሞክራሲው በኋላ በልማቱና በመሳሰለው መስኩ ደግሞ ያየነውን በሌላ መድረክ እንመሰክር ይሆናል። የህወሓት አስተዋጽኦና ሚና በኢትዮጵያ ህዝቦች ትግል ውስጥ ያው ትውልድ በቅብብሎሽ ትግሉን ዳር ያደርሳል ተብሎ የተነሳበት ሁኔታ በልዩ ሁኔታ የሚታይ ተደርጎ የሚታይ ይመስለኛል። ሁላችንም እንደምናውቀው ይህን የህወሓት ትግል እዚህ ያሉት ሰዎች ነው የመሩት። ከነዚህ ሰዎች ጋር አብረው ሲመሩ የነበሩት እና ምናልባትም በአስተሳሰብ ልቀት ሁላችንም በጣም በከፍተኛ ደረጃ የምናከብራቸው አቶ መለስ ለዚሁ ትግል ያበረከቱት ግዙፍ አስተዋጽኦ አለ። የመለስ የህወሓት የዚህ ህዝብ ድርጅት የአስተሳሰብ ጥራት የነበረው ድርጅት ነው። አስተሳሰቡን በተግባር ላይ ማዋል የሚችል ዴሊቨር የሚያደርግ ድርጅት ነው።
ሌሎች ንቅናቄዎች ተጀምረው ፈከሸፉበት ሁኔታ በሐሳብ ትራትና ሐሳቡን ተግባራዊ በማድረግ ደረጃ በተለይ ህዝብን ይዞ በመታገል በብቃት በመታገል ተዋጣለት የሆነው ህወሓት እዚህ ደረጃ ላይ የደረሰው እንግዲህ እኛ ባዴኖች ሁሌም ቢሆን ራሳችንን ከህወሓት ነጥለን የተመለከትንበት ጊዜ የለም ወየንቲና ነው ምንለውላችንም ስለዚህ እንደ ባዴን አይደለም ዛሬ ምስክርነቴን የምሰጠው እንዳንድ ወያናይ ሆኜ ነው የምሰጠው እንኳን ለዚህ በቃችሁ እንኳን ለዚህ በቃላችሁ እንዳላማ ይዞ በመጀመሪያዎቹ ደርግ አመታት የማህል ሀገር ትግል በተዳከመበት ጊዜ ሸክሙ እዚህ ሰሜን ኢትዮጵያ ላይ ነው የነበረው። ያን ከባድ ሸክም በከፍተኛ ጽናት ነው የተቋቋመ። የትግራይን ህዝብ ይዞ ከትግራይ ህዝብ ጋር እጅና ጓንት ሆኖ በጣም ብዙ ዘመቻው ክላሪቲ ለትግሉ መነሻና መድረሻውን በደንብ አጥርቶ ማስቀመጥ በመቻል ጉዳይ ላይ ከመጀመሪያው ሁሉ ነገር ሳካ ነበር ማለት አይቻልም ግን በሂደት ያጠራይ መሄድ ትልቅ አቅም ነው የነበረው ስለዚህ ግልጽ የትግል አላማ ይዞ የተንቀሳቀሰ ድርጅት